እኔ እኮ ያው ቤተኛ ስለሆንኩ ብላችሁ እንደሆነ ነው ማስባለ አደነ ከዚህ በፊት ስመሰክር ሰምታችሁ እንደሆነ እኔ አሜሪካ ሀገር ለአገልግሎት የጋበዘኝ መጀመሪያ ሰው ፓስተር እንደሻው ነው ታቆ እንደሆነ ሚስጥሩን ዛሬ ብታቆ ይሻላችኋል እና I think 2008 ቆይቷል ጊዜው እና ብዙ ወደዚህ እየመጣው ላገለግልም ነበር አንድ ጊዜ ለስብሰባ ደርሼ ሄጅ የነበረ ወደ ቨርጂኒያ አካባቢ ከዛ ውጪ ለአገልግሎት መጥቼ መስበክ ማስተማር ምናምን ገና አልተለማመድኩም ነበር እና በኋላ ሲጋብዘኝ በጣም ደስ ብሎኝ መጣው እስካሁን ድረስ ሜሞሪብል የሆነ ሜሞሪያልን ከዛም በኋላ መጥቻለሁ ግን የመጀመሪያው እዚህ ቤተክርስቲያን እንደሆነ እንድታውቁ ነው ቀድመም እንዳለው አንዳንድ ጊዜ በኢሜል እንደዚህ በጣም ያበረታታኛልና እግዚአብሔርን በጣም አርጌ አመሰግናለሁ ስለናንተ ስለሁላችሁ እዚህ ስላላችሁ አብያተ ክርስቲያናት ስለቤተ ክርስቲያን እግዚአብሔር ደግሞ እየሰራ ስላለው ስራ በባዕድ ምድር ደግሞ እንደዚህ አርጎ እግዚአብሔር እያሰፋ እያሳደገ ኤክስፓንድ እያረገ ይሄንን ድንቅ ስራ ስለሰራ በጣም አርጌ እግዚአብሔርን አመሰግናለሁ ይሄ እንግዲህ በእግዚአብሔር ሉዓላዊ አሰራር የተገናኘንበት ነው ፓስተርም በተደጋጋሚ ነግሮናል ትላንትናም እንደሰማችሁት ነው ብዙ የታሰበበት ባይሆንም በእግዚአብሔር ሐሳብ ውስጥ የነበረ ነው እና የጸሎቴ እግዚአብሔር እንደዚህ ካገናኘን ደግሞ የወደደውን እንዲያደርግ የወደደውን እንዲሰራ እንዲያዘጋጀን you know seriously እግዚአብሔር ለወደደው ዓላማ እንዲያዘጋጀን ነው ምጸልየው ዳዊት የኖረባት ዘመን ውሱናት ግን በኖረባት ዘመን እና በኖረባት ትውልድ የእግዚአብሔርን ሐሳብ ካገለገለ በኋላ ምን አረጋ ይላል አንቀላፈላል so ህይወት አጭር ናት ወገኖቼ ምንም እንደኔ ታማችሁ መነሳት የለባችሁ ምን እንዲገባችሁ ህይወት በጣም አጭር ነው ቅዱስ መጽሐፍ የሰው ልጅን በጣም ያከብረዋል ታውቃላችሁ እናንተ ከመላእክት ይልቅ በጣም ጥቂት ነው ያሳነስከው ብሎ በጣም ያወድሰዋል የሰው ልጅ በጣም የተከበረ ነው የሰው ልጅ በጣም ትልቅ ነው በእግዚአብሔር አምሳል የተፈጠረ ነው ሌሎችን ነገሮች በሙሉ ይሁኑ ብሎ ያበጀ አምላክ ሰውን ግን በምሳሌው ነው ያበጀው ያ እግዚአብሔር አምሳል ተሸካሚ ነን ሰው ዋጋው ትልቅ ነው በጣም ትልቅ ነን በጣም ዋጋችን ትልቅ ነው because እግዚአብሔር በአምሳሉ ስለፈጠረን ግን መጽሐፍ ቅዱስ ደግሞ at the same time ደግሞ ልካችንን የሚነግር መጽሐፍ ነው ህይወታችሁ ምንድናት ይላል መስማት በጣም ጥሩ ነው ህይወታችሁ ምንድናት አሁን ታይቶ ኋላ እንደሚጠፋ አንፈለውት አይደለም ወይ እንደ ጤዛ ነው የሚያልፍ ነው so ይሄንን ባላንስ ማወቅ በጣም ጥሩ ነው እግዚአብሔር አክብሮን በአምሳሉ ፈጥሮን በክርስቶስ አድኖን ህይወትን ሰጥቶናል at the same time ደግሞ በጣም ውሱን የሆነ ጊዜ ነው የሰጠን በዚህ ውስን ጊዜ እግዚአብሔርን ሐሳቡን አገልግለው የሚያልፉ የተባረኩ ናቸው እግዚአብሔር ከነርሱ መካከል ያርጋችሁ እና እሱ ነው በጣም የልቤ ሸክም አካፍላችኋለሁ የተወሰኑ ነገሮች ዛሬ ማታም ነገ ጠዋትም አንድ ነገር እንድናይ ነው ማስበው የዛሬ ማካፍላችሁን ሸክም በጣም ቁጭ ብዬ እንዳሰላስል ያረጉኝ ወጣቶች ናቸው በቅርብ ጊዜ አዲስ አበባ አንድ ሁለት ወር በፊት እንደዚህ መስለኛል እና ተሰባስበው ጉባኤ ነበራቸው ትልቅ ኮንፈረንስ ነበር የዩስ ኮንፈረንስ ነበር እና አንድ ትምህርት እንዳስተምር ጋበዙኝ መጽሐፍ ነው ኦፍ ኮርስ ያስተማርኩት መጽሐፍ ነው ከዚህ በፊትም ሶ ኢት ዋዝ ኦኬ የኤፌሶን መጽሐፍ ብለው ጀመሩ የኤፌሶን መጽሐፍ አስተምረን ምናምን መስሎኝ የኤፌሶን መጽሐፍ ላስተምር ነበረ ግን ኤፌሶን መጽሐፍን ኤፌሶን መልእክትን ከተስፋ አንጻር አስተምረን አሉኝ ምን ማለት ነው ሆፕ ተስፋን በኤፌሶን መልእክት ምናምን እንዴ ተስፋ በጣም አለው እንዴ ምናን በየሳይ ተስፋ ብቻ ነው እነሱ ናቸው ይረዱኝ ባይ ዘ ወይ ኤፌሶን መልእክት እኮ አስተምር ያለው ለኛ ቤተክርስቲያን ማስተምር ያለው ግን አይ ዲድ ኖት ሲ በጣም በተስፋ የተጠቀጠቀ እንደሆነ እና ተስፋ ብቻ ነው በጣም ገረመኝ ስዘጋጅ አንዳንዱ ለምሳሌ መጽሐፍ ቅዱስ ይዛችሁ አሁን ለምሳሌ ምዕራፍ 1 ላይ አሁን ክርስቲያኖችን ሳይ ለምሳሌ ቁጥር 12 አሁን ክርስቲያንን ምዕራፍ 1 ቁጥር 12 በጌታ ያመኑትን ሰዎች ይሄውም በክርስቶስ አስቀድመን ተስፋ ያደረግንኛ አሜን እኛን ራሱ ተስፋ ያደረግንኛ ይላል ቁጥር 13 ላይ እናንተ ደግሞ የእውነትን ወንጌል የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ አጥማ መንፈስ ቅዱስ ራሱ የተስፋው መንፈስ ይላልና እናንተ ራሳችሁ ቁጠሩ ከዚህ በኋላ page after page seed በጣም በተስፋ የተሞላ ነውና ደስ አለኝ ምክንያቱም ስለ ተስፋ ለማስተማር በጣም የማይመች ዘመን ስለሆነ በጣም ብዙ ክርስቲያን ተስፋን ከዚህ ከአየር ንብረት ጋር ስላገናኘው
ከአየር ንብረቱ ከፖለቲካ ንብረቱ ከመናምኑ ንብረቱ ከገንዘብ ከኢኮኖሚ ከመናምን ጋር ስላገናኘው አረ ተስፋ የለም ብላም ደመደምንበት ስለሆነ ስለ ተስፋ አስተምረን ብቻ ሳይሆን ለካ እግዚአብሔር ቃል በተስፋ የተሞላ ነው። የኛ ተስፋ ለካ ዝም ብሎ በከፈታ በዝቅታ ሳይሆን የተደላደለ ተስፋን እግዚአብሔር ሰጥቶናል። መንፈስ ቅዱስ ራሱ የተስፋው መንፈስ ይለዋል። እሱን ሳስተምር ሁለት ነገር ነበር ያስተምርኳቸው። ዝም ብሎ ሰምራይዝ ለማድረግ ለእናንተ ምንም አያስፈልጋችሁም፣ ግን ኢፍ ዩ ኩድ ሪሜምበር ተስፋን አሁን ክርስቲያን ተስፋ አለ ምናምን ቃል ተስፋ አለ አይዞ ተስፋ አለ ምናምን እንባባላል። እና አንዳንድ ጊዜ የማይጨበጥ ተስፋ ነው የምንይዘው እና ይሄ ዝም ብሎ የለበጣ ነገር ነው። አይዞ በቃ ተስፋ አለ ምን ክርስቲያን ተስፋ አይቆርጥም ነገር ነው። ምንም ተስፋ እኮ ክርስቲያን ተስፋ ስለማይቆርጥ ምናምን ነው። ጳውሎስ በኤፌሶን ክርስቲያን ተስፋ አይቆርጥም አይዞ በርታ ሳይሆን በጣም ተስፋ ስለ ተስፋ ያወራል። ስለ ተስፋ አይደለም ዛሬ የማስተምራችሁ፣ ግን ሁለት ነገሮችን ሃይላይት አረግን። የክርስቲያን ተስፋ ክርስቶስ በሰራው ላይና በሚሰራው ላይ የተመሰረተ ነው። እዚህ ነው ወገኖች፣ የእኛ ተስፋ በዲሞክራትና ሪፐብሊካ ላይ የተመሰረተ አለ። የእኛ ተስፋ ክርስቶስ ራሱ መሳያ ክርስቶስ በሰራውና በሚሰራው ላይ የተመሰረተ ነው። እሱ ነበር ላሳያቸው የሞከርኩት ከመጀመሪያ እስከ መጨረሻ። ክርስቶስ በሰራው እና በሚሰራው ላይ የተመሰረተ ነው ብለን ተነሳንና ለምሳሌ ምዕራፍ አንድ ላይ ክርስቶስ እኛን ያዳነበት አዳዳን ባጭሩ ክርስቶስ አዲሱን ሰው ሲሰራ የሰራበት አሰራርና ወደፊት ያቀደው እቅድ የተስፋችን መሰረት ነው ብለን ተነሳን። አይ ነው በጣም ኮምፕሊኬትድ ነው አረፍተ ነገሩ። እርጉዝ አረፍተ ነገር ይባላል እንደዚህ አይነት ፕሬግናንት ነው። በጣም ፕሬግናንት ነው። ለምን ክርስቶስ አሁን የክርስቲያን የኤፌሶን መናም ክርስቲያኖች እናንተ ተስፋ አላችሁ፣ በተስፋ መሰረት መንፈስ ነው የታተማችሁት፣ ተስፋ አላችሁ እያለ የሚነግራቸው ኦልሬዲ ክርስቶስ አንድን ሰው አንድን ክርስቲያን አንድን አዲስ ሰው ሲሰራ የሰራበት መንገድ ወደፊት ደግሞ ሊሰራ ያሰበው በጣም ትልቅ ተስፋ የሚሰጥ ነገር ነው። እዚህ ላይ የተመሰረተ ነው። ዝርዝር ሳይሆን ባጭሩ ምሳሌ አንዱን ሰው ሲሰራው ምን ይላል? ሎክ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንድንሆን በክርስቶስ መረጠ እና ክርስቶስ ኢየሱስ ሞተልን፣ በደሙ የተደረገ ቤዛነታችንን አገኘን፣ በክርስቶስ ተመረጠ፣ በክርስቶስ ተሰራ፣ በእኛ ስራ አይደለም። አስቀድሞ አሰበን፣ አስቀድሞ ወሰነን፣ አስቀድሞ ተስፋ ያደረግን እኛ ወደ ክርስቶስ መጣን፣ በመንፈስ ቅዱስ አተመን፣ የርስታችን መያዣ አድርጎ ሰጠ፣ ደግሞ ታላቅ ርስት ተጠበቀን ብሎ ይቆጥራል፣ ይዘረዝራል። ማለት የእኛ ተስፋ ዛሬ በኪሳችን መሙላትና መጉደል ላይ የተመሰረተ ሳይሆን ኦልሬዲ ኢየሱስ ክርስቶስ በሕይወታችን የሰራው ስራ ለእኛ ተስፋችን ነው። ሶ ርስት አለን ይላል። ርስት አለን ደግሞ ርስት አለን ብቻ ሳይሆን የርስታችን ቀብድ፣ ሊትራሊ ቃሉ ቀብድ ነው። መያዣ የሚለው አልገባችሁ እንደሆነ በነጋዴኛ ይገባል። የነጋዴኛ ነው ቃሉ። ርስትን ተቀበለን ይልና ቅዱስ ጳውሎስ ምዕራፍ አንድ ላይ የርስታችን ቀብድ የርስታችን መያዣ በሆነው በመንፈስ ቅዱስ አተመን ይላል። ይሄ ቶሎ መልቀቅ አለብኝ ስሜታዊ ሳልሆን፣ ግን ስሜታዊ አለመሆን አልችልም። ርስትን ሰጠን ይላል። ክርስቲያን ርስት አለው? አዎ፣ ሰማያዊ ርስት ሰጠን ይላል። አገራችን ወዴት ነው? በሰማይ ነው። ታንክ ጋድ። ልኳን መንገድ ለዚች መሬት በጣም ጥሩ ነው። አገራችን ወዴት? በሰማይ ነው። ርስታችን የት ነው? በሰማይ ነው። እግዚአብሔር ለክርስቲያን ያዘጋጀው ርስት የት ነው? በሰማይ ነው። ኦኬ፣ የት ነው ያለው? በሰማይ ነው። አገራችን በሰማይ፣ ርስታችን በሰማይ፣ የተዘጋጀልን ነገር በሰማይ። ከዛ እዚህም እኮ አንዳንድ ጊዜ ዴንቨር ስመጣ ለመናገር ሞክራለሁ። አሁን እናንተ ዝም ብላችሁ ለማለኝ በሰማይ ነገር ናችሁ ሲሉ አሜን ነው የምለው። ነው የስ ለማለኝ በሰማይ ናችሁ? ለማለኝ ላሟ በሰማይ ናት። ይሄ ምንም አያሳፈርም። በዛ አም ኖት አሸምድ ኦፍ ዘ ጎስፕል ማለት ይሄ ነው። እናንተ አሁን ሁሉ ነገር ሰማይ ሰማይ፣ አሁን የዘንድሮን ጭቋን አንባልም፣ በጣም መሬት መሬት ስላለን የድሮቹ እንደዛ ሰማይ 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 ሰማይ፣ ሁሉ ነገር ሰማይ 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 ናችሁና ዩ ዶንት አፖሎጃይዝ ዊ ዶንት በምንም አይነት ይቺ መሬት የኛ የሚሆንን ርስት አልተሸከመችን። ርስታችን ገና ላይ ነው፣ ገና በሰማይ ነው፣ የተጠበቀ ነው፣ እግዚአብሔር ለልጆቹ ያዘጋጀው ነው። እግዚአብሔር የተመሰገነ ይሁን። ግን ያው ሁልጊዜ እንደማስተምረው እኔ ክርስትና ወንጌል ላም አለኝ በሰማይ ነው። ምንድን ነው ግን የማንስማማው እኛ? ተረቱ የተረቱ ግማሽ ጥሩ ነው፣ ላም አለኝ በሰማይ። የተረቱ ግማሽ ግን አይሰራም። ወተቷን ማላይ ግን ሊሆን አይችልም። ወተቷ አለ አለች፣ ሰላሟ አለ፣ ደስታዋ አለ፣ በረከቷ አለ፣ ህይወቷ አለ፣ ክርስቶስ አለ። ታት
እሱ ነው ጳውሎስ የሚያወራው። ርስታችን በሰማይ ነው ይልና የርስታችን መያዣ የሆነውን መንፈስ ቅዱስን ሰጠን ይላል። What is it? ቀብዱ ነው? ቀብድ ምንድን ነው? ዳውን ፔመንት። አሁን እኔ እናንተ ሌክቸር አደርጋለሁ። ዳውን ፔመንት ምንድን ነው? ዳውን ፔመንት ኢዝ ዘ ሴም ካይንድ ግን ሚኒማል ፖርሽን። ሴም ካይንዱ ሴም ነው ግን ፉል ክፍያ ገና ነው ማለት ነው። ቀብድ ማለት መያዣ ማለት እሱ ነው። ይህ መሬት ትሸጠዋለህ? አዎ። ስንት ትሸጠዋለህ? አዎ 100 ሚሊዮን እንደዛ ይባላል። ባይ ዘ ወይ አልሰማችሁ ነው? በድሮ በደህናው ጊዜ ወጣችሁ እንደሆነ ስንት ትሸጠዋለህ? 100 ሚሊዮን ነው የምሸጠው። ኦኬ። አትቀንስም? አልቀንስም። በቃ ገዝቼዋለሁ ይላል። መቶ ገዝቼዋለሁ። ሀው ዱ አይ ኖ? ሌላ ገዢ ሲመጣ እንድጠብቅልህ። ሀው ዱ አይ ኖ? ቀብድ እሰጣለሁ። ምናምን ጣል አድርጎ ይሄዳል። ስንት ጥላል? 10 ሚሊዮን። 10 ሚሊዮን ቨሪ ታይኒ፣ በጣም ትንሽዬ ናት። ካይንዷ አይነቷ ልክ ነው፣ ግን በጣም ትንሽ ናት። እንትኑ ዋናው ሚኒማይዝድ ሆኖ ማለት ነው። አይነቷ ዘሴም ነው፣ ግን ገና ብዙ ይቀራል። 90 ሚሊዮን ይቀራል። 90 ሚሊዮኑ እዛ ነው ያለው። 10 ሚሊዮኗ መያዣ ናት። ልክ ኤግዛክትሊ ዘሴም ነው የሚያወራው ጳውሎስ። ርስትን እኮ ተቀበልን። ህይወት ርስት ማለት የካሬ ሜትርና ቦታና ስፍራና ተራራ አይደለም። ህይወት ነው የሰጠን ክርስቶስ። ርስትን እኮ ተቀበልን። በጣም የሚያስገርም አይነት ከእግዚአብሔር ጋር ርስታችን እሱ ነው፣ እንወርሰዋለን። እና አስደናቂ ርስት እኮ ተሰጥቶናል። ሀው ዱ አይ ኖ? ቀብድ ሰጥቶናል። ምንድናት ቀብዷ? የመንፈስ ቅዱስ ስጦታ ናታ። አሁን በመንፈስ ቅዱስ ኤክሰርሳይዝ የምናረጋት ሰላምና ደስታና የእግዚአብሔር በረከት እኮ እንደ ቀብድ እንደ መያዣ እግዚአብሔር የሰጠን ነው። እና ክርስቲያን ተስፋ አለው? አዎ። በምን ላይ የተመሰረተ ነው? ክራይስት በሰራው ስራ ነው። ምን ሰርቷል? አድኖናል። ደግሞስ ርስትን ጠብቆልናል። ደግሞስ ቀብድን ሰጥቶናል። በቃ በቃ whatever happens today በቃ በቃ እና ይሄን አስተማርኳቸው ማለት ነው። ኢንዲቪጁዋሊ እግዚአብሔር የሰራው ብዬ ብዙ ክርስቲያን አይቸግረውም ይሄን መቀበል። እናንተም ቢያንስ አንድ ያጨብጭባችኋል። ሰው ምንም አይቸግርም። ኢየሱስ አይ ምን ታጨው? ልስን ወገኖቼ አስጨበጭባቸዋለሁ እኮ ግን ልስን፣ ይሄ አይቸግረንም። በጣም ብዙ ክርስቲያን ጌታን እንደ ግል አዳኝ አድርገህ ተቀብለሃል ነው ቋንቋችን ራሱ። እንደ ግል አዳኝ ሰው አይቸግረንም የግሉን መቀበል። ነገር ባይን ይገባል። በግል እግዚአብሔር በህይወታችን የሰራው መቀበል በጣም ብዙ ክርስቲያኖች አይቸግራቸው። እግዚአብሔር አድኖሃል፣ አሜን። እግዚአብሔር በመንፈስ ሞልቷል፣ አሜን። እግዚአብሔር ርስትን ሰጥቷል፣ አሜን። የግል አዳኝ አድርገህ ኢየሱስን ተቀብላል። አዎ። አዲሱን ሰው እኮ እግዚአብሔር በሚያስደንቅ ሁኔታ ሰራውና አዲስ ተስፋ ደግሞ እግዚአብሔር ለአዲሱ ሰው ሰጠው። ያ በጣም ያስደስታል። እና ኢትስ ሃይሊ ቲዮሎጂካል ነው፣ ዶክትሪናል ነው። አናመቻመችም፣ አንደራደርም። እግዚአብሔር አድኖኛል፣ የግል አዳኝ አድርጌ ተቀብየዋለሁ፣ ሰማይ ተጠብቆልኛል፣ እስከዚያ ድረስ ርስቴን ሰጥቶኛል። ዲስ ኢዝ በቃ ምዕራፍ 2 ላይ ስትሄዱ እግዚአብሔር በግል አንድን ሰው አዲሱን ሰው ሲሰራው የሰራበት መንገድ ብቻ ሳይሆን ይልና ጳውሎስ እቺ ነው ዛሬና ነገ እግዚአብሔር አዲሱን ማህበረሰብ በኋላ ነው ማስጨበጭባቸው አዲሱን ሶሳይቲ እግዚአብሔር አዲስ ሶሳይቲ ሰርቷል ይላል። አዲስ ሰው ብቻ ሳይሆን አዲስ ማህበረሰብ ሰርቷል ይላል። ኢንፋክት የሰራውን አዲስ ሰው አየር ላይ አይደለም ያንጠለጠለው። በጣም ብዙ ክርስቲያን ጌታን ተቀብያለሁ አምኛለሁ በቃ ስለ ሌሎች ምንም አይገደኝም ነው ይላል። ኖ እንደዛ አይነት ክርስትና የለም። እግዚአብሔር አዲስ ሰው ብቻ ሳይሆን አዲስ ማህበረሰብ ሰርቷል እና አዲስ የሰራውን ሰው አንጥቶ ማህበረሰብ ውስጥ ነው የሚከተው እና እግዚአብሔር በሚያስደንቅ ጥበብ ይላል እግዚአብሔር በሚያስደንቅ ጥበብ አዲስ ሶሳይቲ ሰርቷል ይለዋል። አዲስ ሶሳይቲ ሰርቷል። ያንን ማህበረሰብ የሰራበት አሰራርና ለዚያ ማህበረሰብ ያለው ተስፋ ለእኛ ተስፋችን ነው ዛሬ ይላል። ሶ እግዚአብሔር አዲስን ሰው ሰርቷል። ሶ ተስፋ አለን። ምዕራፍ 1 ምዕራፍ 2 ስትገቡ እግዚአብሔር አዲስ ሶሳይቲ ሰርቷል፣ አዲስ ማህበረሰብ ሰርቷል፣ አዲስ አካል ሰርቷል፣ አዲስ ማህበር ሰርቷል ብሎ ስለ ማህበሩ ያወራዋል ማለት ነው። ሁለቱም ኢኳሊ ዶክትሪናል ናቸው። የስ ሁለቱም ኢኳሊ አስፈላጊ ናቸው። የስ ለምን? ሁለቱም በክርስቶስ ደም የተደረጉ ናቸው፣ በክፍያ የተደረጉ ናቸው። ልክ ቅድም የኃጢአታችንን የበደላችንን ቤዛነታችንን ተቀበልን የሚለው የክርስቶስን ደም ከፍሎ ነው እግዚአብሔር እያንዳንዱን ሰው ያዳ ነው። እዚህ ጋም ሲመጣ አዲስ ማህበረሰብ ሲሰራ እግዚአብሔር ደም ከፍሎ ነው የሰራው። ሶ አዲሱን ሰው የተቀበለ ሰው አዲሱን ማህበረሰብ ይቀበላል። ሶ ዛሬ ዘ ሞር ፖፒላር ዋን እንተዋውና ቻፕተር ዋን the less popular one chapter 2 ለማየት እንሞክራለን። የመልእክት ሐሳብ ራስ የናዲስ ማህበረሰብ የተመለከተ ነው።
እንደ ራስ ማስተዋሻ ለማያዝ የምትፈልጉ ሰዎች አካሉን መረዳት የሚል ነው። understanding the body, understanding the human society ማለት ነው። በጣም ያስፈልጋል ለቸርች these days. ብዙ የቸርች ሰዎች ቸርችን አያውቁም። ሰው ዘሪዮን አቤኒ አፕሪ የፈለጉትን ይናገራሉ። አፕሪሺየሽንም የላቸውም የፈለጉትን ይናገራሉ። we don't understand. በጣም ስፒሪቹዋል አይመስልንም። ጌታዬ በህይወቴ በመንፈስ ቅዱስ የሰራው በጣም ስፒሪቹዋል እንደሆነ ይታወቀኛል። how about ጌታዬ እዚህ የሚሰራውና የሰራው እሱን ነው የምናየው። አካሉን the church ተስፋ ያላት በተስፋ የተሞላች ኢየሱስ የሞተላት understanding the body እንዴት ነው ፋንክሽን የምታረገው እሱን ለማየት እንሞክራለን። ያንብቤ ነው የምጀምረው። ሰው አነብላችኋለሁ ከምዕራፍ 2 ላይ። ከኤፌሶ ምዕራፍ 2 ከማንበቤ በፊት ግን አንድን ስሜት እግዚአብሔር እንዲያነሳልን በጣም ጸልያለሁ። የቸርችን በተመለከተ አንዳንድ ጊዜ ቸርች ውስጥ ራሱ የሰኞ ስሜት ያለ ይመስለኛል። የማንዴ ፊሊንግ ምን ነው? የማንዴ ፊሊንግ ግን it's like Friday መጣ ዋው አለ ቀዳሜም ያው ምናምን አለ ደስ ይላል። እሁድ አመሻሽ ጀምሮ ነው የሚጀምረው። ኦ ማይ ጋድስ it's called Monday feeling። በጣም ብዙ ክርስቲያን these days ቸርችን በተመለከተ Monday feeling ነው ያለው። ቸርች you know God bless her but ዛም ቦርድነን ፕሮግራሙ ስለ ዴንቨር ማውራት አልችልም። ስለ አዲስ አበባ ይችላል። ቦርድነን ስናገለግልም ቦርድነን ስንመጣም ቦርድነን የሆነ እንትን ነገር አይሰማንም። there is this የቤቱን የመልመድ አካሉን የመልመድ አገልግሎትን የመልመድ you know ሁሉ ነገር የመልመድ አቅልሎ የማየት አለና እንዴት ነው ሰው እንደገና ቤቱንና አገልግሎቱን እንዲናፍቅ የሚያረግ መንፈስ እግዚአብሔር እንደገና ቢሰጠን ከኢየሱስ ከመምጣቱ በፊት እንደገና ቤቱን የሚናፍቅ እንደገና አገልግሎቱን የሚናፍቅ እንደገና that excitement የመዳን ደስታ የአገልግሎት ደስታ የቸርች ደስታ እግዚአብሔር እንደገና ሪስቶር ያርግላችሁ። ለማሰላችሁ አም ላምብላችሁ አንድ መዝሙር ከዳዊት መዝሙር 84 ታቆታላችሁ። በአዲሱ መደበኛ ትርጉም የሰራዊት አምላክ ሆይ ይላል። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው። ማደሪያዎችህ ሚለው ማለት ነው። ማደሪያህ ምንኛ የተወደደ ነው ብሎ ይቀኛል። ስለ ማደሪያው ስለ መቅደሱ ማለት ነው። ማደሪያህ ምንኛ የተወደደ ነው። ነፍሴ የእግዚአብሔርን አደባባዮች በጣም የጠፉ ቃላት አሉ ቸርች ውስጥ ተፈልገው መገኘት ያለባቸው። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች ይላል። ያብዛላችሁ ትናፍቃለች እጅግም ትጓጓለች። ልቤና ስጋዬም ለሕያው አምላክ እልል በሉ። ንጉሴና አምላኬ ሠራዊት አምላክ ሆይ መሠዊያ ባለበት ስፍራ ድንቢጥ እንኳ መኖሪያ ቤት ዋኖስም ጫጭቶቿን የምታኖርበት ጎጆ አገኘች ብሎ ይገረማል። እንትኖችን ሲያይ ማለት ነው። አዋፍትን መተው ሲከለሉ ሲያይ በአጎጆ አገኘች ይላል። ግን በቤት የሚኖሩ የተባረኩ ናቸው እነርሱም ለዘላለም ያመሰግኑሃል። አንተን ብርታታቸው ያደረጉ በልባቸው የጽዮንን መንገድ የሚያስቡ ቡሩካን ናቸው። በለቅሶ ሸለቆ በሚያልፉበት ጊዜ የምንጭ መፍለቂያ ቦታ ያደርጉታል። የበልጉም ዝናብ ያረሰርሰዋል። ከኃይል ወደ ኃይል ይሸጋግራሉ። እያንዳንዱም በጽዮን ባለው አምላክ ፊት ይቀርባል። የሰራዊት አምላክ ሆይ ጸሎቴን ስማ። የያዕቆብ አምላክ ሆይ አድምጠኝ። አምላክ ሆይ ጋሻችንን እይልን የቀባኸውንም ተመልከት ይልና በሌላ ስፍራ ሽቀን ከመኖር የት ነው ሉዚ ያረግ ነው ይሄን በሌላ ቦታ ሽቀን ከመኖር በአደባባይ አንዲት ቀን መዋል ይሻላል። ምን አይነት ኤክሳይ ምንም ማንዴ ፊሊንግ የለውም ይሄ ምንም አይነት እኔ ሽቀን በሌላ ቦታ ከመኖር በአደባባይ አንዲት ቀን መዋል ይሻላል። በክፉዎች ድንኳን ከመቀመጥ ይልቅ በአምላኬ ቤት ደጅ መቆም እመርጣለሁ። ይሄማ በቃ ትቻለሁ። ክፉዎች ወንበር ሄጀ ከመቀመጥና ወንበር ላይ ዘና ከመል ክፉዎች ወንበር አምላኬ ቤት ውስጥ ደጅ ምቆመው ሚለው ጥበቃ ቢሆን ማለት ነው። እንትን በሩጋ ያምላኬ የደጁ ጠባቂ ቢሆን እመርጣለሁ።
ያንን የቤቱን ደስታ እግዚአብሔር ይመልስልን። ጌታ ኢየሱስ ሙሽራውን ሊወስድ የሚመጣበት ዘመን ስለደረሰ ሙሽሪትን አንደርስታንድ ማድረግና በደስታ ማገልገል እግዚአብሔር ያርግላችሁ። እሱ እንዲታደስ በሚጠማ ስሜት ጥቂት ነገሮችን ነግራችኋለሁ። ከኤፌሶን 2 ነገልን ጨርሰውን ሞክራለን። ትንሽ እናንብብ። ምዕራፍ 2 ኤፌሶን መልእክት ቁጥር 11 እስከ 22 ድረስ ትንሽ ናቸው። እነሱን አንብበን ትንሽ ሪፍሌክት እናደርግና ነገ ደግሞ ምዕራፍ 3 ላይ ጥቂት ነገሮችን ሪፍሌክት ላደርግላችሁ ሞክራለሁ። About the body of Christ. ኤፌሶን ምዕራፍ 2 ቁጥር 11 እስከ ቁጥር 22 ድረስ ከተመቻችሁ ቆም ብለን አንብበን ብንጸልይ በጣም ጥሩ ነው። በማስተዋል እናንብብ ወገኖቼ። ተመልከቱ እግዚአብሔር የሰራውን ስራ። አብዛኞቹ የኤፌሶን ምዕመናን እንደቆማችሁ አህዛብ ከሚባሉት ወገን የመጡ ሳይሆኑ አይቀሩም። ያን ጊዜ በጣም ትልቁ ዲቫይድ በአይሁድና በአህዛብ መካከል ያለው ነው። አይሁድና the rest of the gentiles ማለት ነው። እና አንዳንድ ቤተ ክርስቲያኖች ከይሁዲነት የመጡ አይሁድ እስራኤላውያን by birth የሚበዙበት ቸርች ነው። ለምሳሌ የገላትያ አብያተ ክርስቲያናት አብዛኞቹ የJewish element በጣም ያላቸው ናቸው። ኤፌሶን one of those churches እና gentiles በጣም የሚበዙበት ነው። ሩቅ ያሉ የሚባሉ በቃ እንደው እግዚአብሔር ያቆም የሚባሉ የነሱ ዶሚናንት ነው። ጥቂት ጂውሽ ኮሚኒቲ ሳይኖር አይቀርም። እና በጣም ትልቅ ዲቫይድ አለ በመሃላቸው በአይሁድና በአህዛብ መካከል። እና እኔ እንደው አንዳንድ ጊዜ ሪፍሌክት ለማድረግ ሞክራለሁ። አሁን ኤፌሶን 2 ሲነበብ እንትን ሳይሉ አይቀርም። አይሁዶቹ መጀመሪያ ላይ ደስ ሳይላቸው አይቀርም። ደብዳቤው ቲኪቆስ አይደል ይዞት የመጣው ሲነበብ ጳውሎስ ልቋል ደብዳቤ ምናም ብለው ተቆሙ ሲነበብ በኃጢአታችሁና በበደላችሁ ሙታን ነበራችሁ ምናም ይለው ሲነበብ አይሁዶቹ ቀና ያሉ ሳይያቸው ልክልካቸው ሲነግራቸው ማለት ነው ናችሁ ምናም ያለ ስለሚ በኃጢአታችሁ በበደል እንደዚህ ነበር የሚሏቸው እንትኖቹን አህዛብን በኃጢአታችሁ በበደላችሁ ሙታን ነበራችሁ በዲያብሎስ ፈቃድ አለቃ ነበር ትመላለሱ የነበራችሁት ምናም ያለ እሱ አይሁዳዊ ስለሆነ የራሳቸው ወገን አድርገው ያ ንገራቸው ምናም ሳይሉ አይቀሩም። በኋላ ነው የሚያስተነፍሳቸው ትንሽ ቆየት ብሎ እኛ ሁላችን ምናም ብሎ ማለት ነው እኛ ሁላችን የልቡናችንን ፈቃድ እያደረግን የጠፋን ነበርን የሞትን ነበርን ይልና ይነግራቸዋል። ሶ ዲስ ዲቫይድ እና እኛና እነርሱ በጣም ነበረ። እግዚአብሔር ያደረገውን ተመልከቱ። ለካ እግዚአብሔር የአይሁድ ቤተ ክርስቲያን የለውም። ለካ እግዚአብሔር የአህዛብ ቤተ ክርስቲያን የለውም። አንዲት ቤተ ክርስቲያን ነው ያለው። ሃው ዱ ዊ ኖ ቁጥር 11 ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ ተስፋ እንደገና አይታችሁት እንደሆነ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጣችሁ። በቃ ኤፌሶን ተስፋ ብቻ ነው። ተስፋን አጣችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ቁጥር 13 አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ ይህም ከሁለታቸው አንዴን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ንጸልይ እግዚአብሔር በመንፈስ ቅዱስ እንዲናገረን። ሶስት ሐረጎችን በልባችን እግዚአብሔር እንዲተክል እጸልያለሁ። እዚህ መልእክት ላይ እናንተ አስቀድሞ አሁን ግን
ከንግዲህ ወዲህ እንደገና እናንተ አስቀድሞ እንደዚህ ነበራችሁ አሁን ግን እንደዚህ ሆናችኋል and then እንግዲህ ከንግዲህ ወዲህ ወገኖቼ ክርስትና before and after allo before and after allo በስጋ ዳይት ስናደርግ እንኳን before and after allo እኛኮ በመንፈስ ነው ያረግነው አስቀድሞ እንደዚህ ነበራችሁ allo my friend በጥንቱ አኗኗርና ባሁኑ አኗኗር መካከል ልዩነት ከሌለ we need to seriously question የቀደመውን ይዘን ምን ኖር ከሆነ we need to seriously question እንግዲህ በቀድሞ ጊዜ እንደዚህ ነበራችሁ አሁን ደግሞ እንደዚህ ያረጋችሁ ከእንግዲህ ወዲህ እንደዚህ ኑሩ አስቀድሞ እንደዚህ ነበራችሁ አሁን ግን እንዲህ ያረጋችሁ ከእንግዲህ ወዲህ እንደዚህ ኑሩ አርግልን ጌታ ሆይ እባክህ ካስተሳሰባችን አውጣን አቤቱ ጌታ እግዚአብሔር ሆይ ከምን ሰማው ከወሬ አውጣን እግዚአብሔር አምላካችን ሆይ ይሄ እውነት ሊሆን ይችላል ብለን ዝም ብለን ባምሮአችን ከምን ፍላስፍበት አውጣን we want to know አንተ የምትለውን ጌታ ሆይ መንፈስ ቅዱስ የሚናገረውን ቃልህ የሚናገረውን መስማት ነው የልባችን ጥማት እና በዚህ ምሽት ተናገረን ጌታ እግዚአብሔር ሆይ እኛን ብቻ እዚህ ተሰበሰብነውን ብቻ ሳይሆን እባክህ በዘመናችን ያለች አካልህን እንድታስብ ጌታ ኢየሱስ ሆይ ሙሽሪትን ያንተ የሆነችውን አካልህን ዓለም በጣም በብዙ የሚኮንናትን አንደርስታንድ አድርገን እንድናገለግልባት ጸጋን ስጠን ጌታ እግዚአብሔር ሆይ ይህንን ምሽት የተባረከ አድርግልን ራስህ እንድትናገረን በመንፈስ ቅዱስ የቃል ፍቺ ያበራል ተብሎ ተጽፏልና የቃል ፍቺ እንዲያበራልን እጸልያለሁ በጌታ በኢየሱስ ክርስቶስ ስም አሜን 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 ተስፋችን እግዚአብሔር አዲሱን ማህበረሰብ ሲሰራ በክርስቶስ ኢየሱስ የሰራው ነው ብዙ ነገሮችን ትተን ነኝን ሶስት ነገሮች ላይ እንድናተኩር ጠይቃቸዋለሁ መጽሐፍ ቅዱሳችሁን አጠገባችሁ ካለ ቁጥር 11 አስቀድሞ በስጋ እንደዚህ ነበራችሁ አስቀድሞ እንደዚህ ነበራችሁ so he tells them ምን እንደነበሩ እርስ በርስ ግንኙነትን በተመለከተ ምን እንደነበሩ እግዚአብሔር ልባችንን ይክፈተው እርስ በርስ በክርስቶስ ኢየሱስ አሁን በቤተ ክርስቲያን ውስጥ ያሉ ምእመናን የእርስ በርስ ግንኙነታቸውና አንዳቸው ስላንዳቸው የሚያስቡት ሐሳብ ምን እንደነበረ ቁጥር 11 አስቀድሞ እንደዚህ ነበራችሁ then ቁጥር 13 ኢየሱስ ክርስቶስ የሰራውን ሥራ አስመልክቶ አሁን ግን እንደዚህ አርጓል ክርስቶስ and then ከዚህ በኋላ በምን ሪያሊቲ መመላለስ እንዳለባቸው ሲያስተምር ቁጥር 19 ከእንግዲህ ወዲህ so ባይብላችሁ ላይ ሰርክል ማድረግ እንደኔ የምትወዱ ከሆነ these are great የሆኑ amazing ሐረጎች ናቸው አስቀድሞ እንደዚህ ቁጥር 11 አሁን ግን ቁጥር 13 and then መጨረሻ ላይ ቁጥር 19 እንግዲያስ ከእንግዲህ ወዲህ now therefore እንደዚህ ተመላለሱ so ሶስተኛው ላይ ነው ለማትኮር የምፈልገው ግን የመጀመሪያዎቹን ሁለቱን ለማየት እንሞክራለን ክርስቲያኖች የእርስ በርስ ግንኙነታችን ምን ይመስል ነበር እግዚአብሔር ምን አሁን ያረጋውን ብቻ ሳይሆን የነበርንበትን ማሰብ በጣም ጥሩ ነው እንዴት ነበር ምን ተያየው እንደዚህ ነበራችሁ እንደዚህ ነበራችሁ እርስ በርስ የነበራችሁ ግንኙነት እንደዚህ ነበራችሁ ያን ጊዜ የነበሩት ቀድም እንደተናገርኩት በአሕዛብና በአይሁድ መካከል ስለነበረ ሃይማኖታዊ ልዩነት ነበራቸው የዘር ልዩነት ነበራቸው የኤክስፒሪየንስ ልዩነት ነበራቸው ኢየሱስ ክርስቶስ መጥቶ አንድ ያረጋው የሶሳይቲ ምን ነበረ እንደዚህ ነበራችሁ ባጭሩ ቁጥር 11 እናንተ በስጋ አሕዛብና አይሁድ ነበራችሁ የተለያያችሁ ነበራችሁ በተለያየ አሕዛብ በእጅ የተገረዙ አይሁድ ያልተገረዙ ያሉ ምንቋቹ ነበራችሁ ሩቅ ነበራችሁ ያልተገረዙ የተባላችሁ በዚያ ዘመን በድሮ ጊዜ በጥንት ጊዜ ድሮ ቢፎር ከእስራኤል መንግስት የራቃችሁ እግዚአብሔር መንግስት የካላት ከእስራኤል የራቃችሁ ከእግዚአብሔር መንግስት የራቃችሁ ነበራችሁ ለተስፋው ቃል ኪዳን እንግዶች ነበራችሁ በዚያ ዓለም ተስፋን አጣችሁ ተንከራታቾች ነበራችሁ በመካከል ዲቫይድ የነበረበት ሶሳይቲ ነበራችሁ ርቃችሁ ነበራችሁ ይሄን ቶሎ ቶሎ ለመሄድ ያህል ቁጥር 13 እናንተ ርቃችሁ ነበራችሁ ከክርስቶስ የተለያችሁ ነበራችሁ ሁለት አካል ነበራችሁ በመካከል የጥል ግድግዳ በመካከላችሁ የነበረ የተለያያችሁ ነበራችሁ so you go through the details ነበራችሁ በጣም የጥል ግድግዳ በመካከላችሁ የነበረ ነበራችሁ
ኢየሱስ አዋህዶትና አፍርሶት ነው እንጂ በመካከላቸው የጥል ግድግዳ ነበረ። ይሄ የጥል ግድግዳ የሚለው ጳውሎስ ምንድነው ብለው የመጽሐፍ ቅዱስ ተማሪዎች ያስተላስላሉ። እስራኤል ቤተ መቅደሱን ቀስ ይያረጉ ሌላ አርገውት ነበር። ቀስ ይያረጉ ሲጨምሩ አና ነገር ሲጨምሩ እግዚአብሔር በሰማይ እንዳሳየው ሥራ ብሎ ለሙሴ ያሰርቶት ሲጨምሩ እንትና አደባባይ ሲጨምሩ እንትና አደባባይ ሲጨምሩ አንድ የሰሩት አደባባይ ያዛብ አደባባይ ነበር። በጣም ሩቅ እንዳይቀርቡ ምን እግዚአብሔር ቆይነን አልነገራቸው። አዛብ መተው እንደውም በቤቴ ያመልካሉ ብሎ እግዚአብሔር ተስፋን ሰጥቶ በጣም ሩቅ አዛብ ማለፍ አይችሉም ከዚያ። እና ጌታ ኢየሱስ በመጣበት ጊዜ በጣም ትልቅ ግድግዳ ተሰርቶ አዛብ ከርቀት ከአዛብ እንዲያነቡት ማለት ነው እንዳይቀርቡ ወደ እግዚአብሔር እንዳይቀርቡ ወደ መቅደሱ እንዳይቀርቡ አዛብ በርቀት እንዲያነቡት በግሪክና በላቲን የተጻፈ ትልቅ ጽሑፍ ነበረው ግድግዳው። በጣም በትልቁ ማለት ነው አዛብ እንዲያነቡ በግልጽ ማለት ነው። ከዚህ ብታልፍ ትገደላለ ነው ዋለ ነፍስ በአማርኛ ከዚህ ብታልፍ ይርዳ ቾ ትልቅ ግድግዳ እንዳይቀርቡ እንዳይጠጉ በመካከላቸው ታላቅ ግድግዳ ነበረ። ርቀት ነበራችሁ፣ ጠላቶች ነበራችሁ። ወንድሞች እናቶች ይሄ ነበርን የነበርነውን በጣም ማሰብ በጣም ጥሩ ነው። ልዩነት ነበራችሁ፣ በስጋ የምትተራረቡ ነበራችሁ፣ ሩቆች ነበራችሁ፣ ከተስፋው ቃል ኪዳን የራቃችሁ ነበራችሁ፣ በመካከላችሁ የጥል ግድግዳ የነበራችሁ ነበራችሁ፣ የተለያያችሁ ነበራችሁ። በጣም ብዙ አማኞች ነበራችሁን ይኖሩታል። እግዚአብሔር ይጠብቃችሁ። ነበራችሁ ከተስፋ የራቁ ከክርስቶስ የራቁ ከእስራኤል የራቁ ከእግዚአብሔር መንግስት የራቁ ከቤተ መቅደሱ የራቁ ከእግዚአብሔር ፕሬዘንስ የራቁ እርስ በርሳቸው የሚናናቁ የሚጠላሉ ቲቶ እንደሚነግረን የሚጠላሉ የሚጋጩ የሚናናቁ ነበሩ። ወደ አሁን ግን ከዛ ቶሎ ወደ ሶስተኛው እንድናልፍ አሁን ግን ምን አረጋቸው? ክርስቶስ ኢየሱስ አስደናቂ ስራ ሰራ። ቁጥር 13 እስከ መጨረሻው ድረስ አለላችሁ፣ ግን ቁጥር 13 ጀምሮ ተመልከቱ። አሁን ግን እግዚአብሔር ወገኖቼ በእኔና በእናንተ መካከል ያለው ግንኙነት እኔና እናንተ ዛሬ ተነስተን በምናደርገው ስምምነት ላይ ተመሰረተ አይደለም። እስቲ እንስማማ ብለን አይደለም፣ አስማማንም። እስቲ እንስማማ። ያስ እንዴት አድርጎ እንዳስማማን ነው የሚነግራቸው። እንዴት አድርጎ እንዳስማማን እግዚአብሔር በጥበቡ እንዴት አድርጎ እንደሰራው ይነግራቸዋል። ቁጥር 13 አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ ሁሉ በክርስቶስ ሲሆን ማለት ነው በክርስቶስ ደም ቀርባችኋል። እዚ ኢየሱስ ሲሞት የጥሉን ግድግዳ አፍርሶ እናንተ አሁን በክርስቶስ ቀርባችኋል። ለምን? አይሁድም በክርስቶስ መጡ፣ በክርስቶስ ሆናችሁ፣ አሕዛብም በክርስቶስ ሆነው መጡ። ሶ በክርስቶስ ሆናችሁ ስለመጣችሁ አሁን እናንተ በክርስቶስ ደም ቀርባችኋል። ለምን? ዶክትሪን እርሱ ሰላማችን ነው። እርሱ ሰላማችን ነው። He's our peace. እርሱ ሰላም ሰጫችን ነው ብቻ ሳይሆን እርሱ ሰላማችን። ነገር አበዛውባችሁ ግን ሮማውያን በዚያን ጊዜ ሮም ኤምፓየሩ ሲመጣ በጣም ለመታወቅ የሚፈልጉትና በጣም ስራ የሰሩት የሰላም ኤምፓየር ለመሆን ነው። እና በጣም ትልቁ እያንዳንዱ ኤምፓየር የራሱ ኤምፋሲስ አለው አይደለ? ትልቁ የሮም ኤምፋሲስ ዓለምን ሰላም ማድረግ ነው። እና ፓክስ ሮማና የሚባል ፕሮግራም ነበራቸው። የሮም ሰላም ማለት ነው ሁሉን ሰላም ማድረግ፣ የተለያየውን ዓለም በሰላም ቁጭ ማድረግ። በፍጹም አልቻሉም፣ ሮም አልቻለም። ምንም ስቲል አሕዛብና አይሁድን አንድ ማድረግ አልቻሉም። ፖለቲካሊ ዲቫይድድ የሆኑትን ኔሽንስ አንድ ማድረግ አልቻሉ። ሰላምን ይሰብካሉ፣ ግን ሰላምን ማምጣት አልቻሉም። ሮም አይደለም ሰላማችን ይላል ጳውሎስ። ማን ነው ሰላማችን? እርሱ ሰላማችን፣ ኢየሱስ ክርስቶስ እርሱ ነው ሰላማችን። እንዴት አረገ? እርሱ ሰላማችን ነውና ምን አረገ? ሁለቱን አዋሃደ ይላል። እስቲ አንብቦ ወንድሞች እናቶች፣ ሁለቱን አዋሃደ። ምን አርጎ? በአዋጅ የተነገሩትን ትእዛዛት ሽሮ፣ ግድግዳ ላይ የተጻፈ እንዳታልፍ የሚለውን ሽሮ። በምን? በስጋው በስጋው በደሙ። በጣም ተደጋጋሚ ነው። በስጋው በደሙ ያፈረሰ ከሁለታቸው አዲስ ሰው የሰራ። በስጋው መቆረስ ኢየሱስ ስጋው ሲቆረስ በመካከላቸው የነበረውን የጥል ግድግዳ ኢየሱስ ክርስቶስ አፈረሰ። እኔና እናንተ እነኛ አሕዛብና አይሁድ አብረው የሚኖሩት እነርሱ ባመጣው ሰላም ሳይሆን ኢየሱስ ባመጣው ሰላም። ኢየሱስ ክርስቶስ መጣና በስጋው አፈረሰ። ከሁለታቸው አንድ አዲስን ሰው ሰራ፣ ፈጠረ።
ሰላምን አደረገ። አንድ ነገር ብቻ ተመልከቱ። ጥልን ስማም ጥልን በመስቀሉ ገደለው ይላል። ጥል ለካ የሚሞት ነበር። ጥልን በመስቀሉ ገደለው። What happened on the cross? ጥልን ገደለው። ሰይጣን ኢየሱስን ገደልኩት ይላል። ኢየሱስ እየገደለ ነው። ጥልን ገደለው ይላል። መጀመሪያ ትልቁ ጥላችን ከእግዚአብሔር ጋር ነበር። ታውቃላችሁ እናንተ። መጀመሪያ ትልቁ ጥል ሰው ከእግዚአብሔር ጋር ነው። እግዚአብሔር የተቆጣው ነበር። በመስቀል ላይ መጣና ይሄው በጣም ብዙ ጊዜ የሰበከናችሁ ማለት ነው። ስቅለት በመጣ ቁጥር ጌታ ኢየሱስ እኮ በመስቀል ላይ ቲያትር እኮ አልነበረም የተሰራው። What happened on the cross? ከዘፍጥረት ምዕራፍ 3 ጀምሮ ሰው እግዚአብሔር የተቆጣው ነው። በምን ምክንያት? በኃጢአት ምክንያት የእግዚአብሔር ቁጣ ያረፈበት ነው። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ቅዱስ አምላክ ነው። ኃጢአት ባለበት ሊኖር አይችልም። የሰው ልጅም ወደ እግዚአብሔር ሊቀርብ አይችልም። እግዚአብሔር አዳም ብቻ ሳይሆን ከዚያ በተከታታይ የሰው ልጅ የኖረበትን ኑሮ መቅጣት አለበት። የእግዚአብሔር ቁጣ አለ፣ የጽድቅ ቁጣ አለ። ያ የጽድቅ ቁጣ እስካልበረደ ድረስ እግዚአብሔር ከሰዎች ጋር ሊታረቅ አይችልም። የፍትህና የጽድቅ አምላክ ስለሆነ ኢየሱስ ምን አረገ? እግዚአብሔር የሁላችንን በደል በእርሱ ላይ አኖረው። እኛ ላይ ሊፈስ የነበረውን ጽዋ ልጁ ላይ አፈሰሰው። በእግዚአብሔርና በእኛ መካከል ጥል ነበረ። ኢየሱስ ክርስቶስ መጣና እሱን ዋጠልን። እግዚአብሔር የተመሰገነ ይሆን። ሶ እርሱ ሰላማችን ነው። ምን አረገ? የእግዚአብሔርን ቁጣ ወሰደልን። የእግዚአብሔርን ቁጣ ወሰደ። ደግሞስ ከእግዚአብሔር ጋር የተጣለንበትን ጥል ሲፈታው፣ እርስ በርስ የተጣላንበትን ጥል ፈታው ማለት ነው። ጥልን በመስቀሉ ላይ ገደለው። ከእግዚአብሔር ጋራም እርስ በርስም ግን ከእግዚአብሔር ጋር በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይልና መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩ ለአይሁድም ሰላምን የምስራች ብሎ ሰብኮ በእርሱ ስራ አሁን ቁጥር 18 በእርሱ ስራ አሁን ሁላችን በአንድ መንፈስ ወደ አንድ አባት መግባት አለን። ሁላችን የጥሉን ግድግዳ ኢየሱስ አፈረሰው። በመካከል የነበረውን ልዩነት ግድግዳ አትገባም የሚለውን ግድግዳ ኢየሱስ አፈረሰው። አህዛብ አሉ፣ ግሪኮች አሉ፣ አይሁድ አሉ፣ ሁሉም በክርስቶስ ሆኖ ሲመጣ ሁላችን ወደ ተለያየ አባት ሳይሆን ወደ አንድ አባት እንድንገባ ክርስቶስ ኢየሱስ አረገ። የሁላችን አባት ነው እግዚአብሔር። ሁሉን ሰው በመካከል ያለውን የጥል ግድግዳ አፍርሶ ወደ እግዚአብሔር አስጠጋን። ቤተ ክርስቲያን ቀልድ አይደለችም። ቤተ ክርስቲያን በቀልድ የተገኘችም አይደለችም። የተለያዩ የነበሩትን ልዩነታቸውን በተለያየ ምክንያት በጥል ይኖሩ የነበሩትን ጥልን በመስቀሉ ላይ ገድሎ በመካከል የነበረውን የጥል ግድግዳ አፍርሶ ሁለቱን አዋህዶ ወደ አንድ አባት ያስገባን ኢየሱስ ክርስቶስ ስለሆነ ናው ይሄ ነው ይላል። ሶ ምን ነበሩ ጠላቶች? ምን አረጋቸው? ወደ አንድ አባት አስገባቸው። ዴን ምን አረጋቸው? ቀርባቸዋል። ግድግዳው ፈርሷል። የጥል ግድግዳ ፈርሷል። አሁን እኔ ማትኮር የፈለግኩት ስለምታውቋቸው እነኚህ ነገሮች ምን ነበሩ? ጠላቶች ምን ነበሩ? ሚናናቁ፣ በስጋ ያልተገረዙ የሚባባሉ ምን ሆነ? እግዚአብሔር በክርስቶስ ጣልቃ ገባ። ከእግዚአብሔር ጋራም እርስ በርስም የተጣሉበትን ጥልን በመስቀሉ ላይ ገደለው። የእግዚአብሔርን ቁጣ አበረደና በመካከላቸው ያለውን የጥል ግድግዳ አፈረሰና ሁለቱንም ወደ አንድ አባት አስገባችሁ። ይህን ስንቶቻችሁ ተቀብላችኋል? በቃ አስገባን። ምን ነበርን? ጠላቶች። ምን አረገን? ወደ አንድ አባት አስገባን። በምኑ? በደሙና በስጋው መቆረስ። ዘ ኒው ሶሳይቲ ኢዝ አሜዚንግ። ለምን? እርሱ ሰላማችን ነው። ጣልቃ ገባና በመካከላችን ያለውን የጥል ግድግዳና ምክንያት አፈረሰ። ናው ትንሽ ደቂቃ እንድናተኩር እንፈልገው አንደርስታንድ እንድናደርግ የክርስቶስን አካል። የክርስቶስ አካል ተጣልተው የነበሩ በክርስቶስ ስራ ወደ እግዚአብሔር የቀረቡ ብቻ ሳይሆን እርስ በርስ አንድ የሆኑ የተዋሃዱ አንድ አካል ናቸው። ከእንግዲህ ወዲህ ምን አረገን? እችን ብቻ ሃይላይት አድርጌ ለመጨረስ ሞክራል። ምን ነበሩ? ጠላት። ምን ሆነ? ጣልቃ ገባ ኢየሱስ። ግን ምን አረጋቸው? ይሄው እችን እያጣጣምን ወደ ቤታችን ብንሄድ እግዚአብሔር ቢፈቅድ ሌሊት በእንቅልፍ መሃል ቅዠታችን ብትሆን ከእንቅልፍ ቢያነቃን ቢያባንነን ቢያስገርመን
ቢነዝረን This is what he has done. የመጨረሻው ውጤት ምን ይመስላል? ድሮ ምን ነበርን? ጠላቶች። ምን ሆነ? ክርስቶስ መጣና ሞተልን። ዴን ምን አረገን? ይሄው አሁን ከእንግዲህ ወዲህ እንደዚህ ሆናችኋል ይላል። This is a body. This is a church. በቃ ይሄ ነው። ቤተ ክርስቲያንን እግዚአብሔር እንደሚያያት ማየት በጣም ጥሩ ነው። የሱናታ አንዳንድ ጊዜ ቸርች የምታሳዝነኝ ድሮ ሀገር ቤት እዚህ ላችሁ እንደሆነ ሙቀጫ ሲወቅቱ አንዳንድ ጊዜ ሁለት ሶስት ሆነው ይወቅታሉ። አንዱን የሹሮ እህል ይደቁሱታል ለሁለት ለሶስት። ከትምህርት ቤት ስትመለሱ እዚህ ላችሁ ነው ቸርች። አንዳንድ ጊዜ በዛ ሙቀጫ ውስጥ ያለ እህል ነገር ትመስለኛለች። ማንም እየተነሳ ዓለምም አፍ መክፈጫው ቸርች ነው። ምርህራ የላችሁ። ዘ ቸርች ኢዝ ዘ ነምበር 1 ኤነሚ። ይሄን ታቁ እንደሆነ ለሴኩላሩ አስተሳሰብ ቤተ ክርስቲያን ባትኖር ነው ትልቁ እንቅፋታችሁ። for some reason ለምን እንደሆነ ሚሊታንት በሆነ መንገድ የሚጠሏት ቸርችን ነው። ምን ያሁን አንዳንድ ጊዜ ኢቭን የአሜሪካ አንዳንዱ የሴኩላር አስተሳሰብ ሌላ ሃይማኖት የሚጠላ ይመስለኝ ነበር። ሌላ ሃይማኖት ብዙ አይጠላም፣ ቸርች ቸርች። የሁሉ ነገር ችግር ቸርች እና ይወቅጧታል እየተነሱ በቴሌቪዥን በጋዜጣ በአርቲክል በብሎግ በምናምን ቋ ዓለምም ቋ ባለን ደሞ ክርስቲያኖች ጥራዝ ነጠቆች ምንም የማይመስልን ቋ ቋ ቋ ቋ it's a misunderstanding። ቸርች ምንድናት? ይሄ ናት። አንድ ነገር ክላሪፋይ ላድርግላችሁ፣ ላተስማሙ ትችሉ ይሆናል። አሁን ስለ ቸርች ስታወራ ማሙሻ ምን አሚሉ ልጆች አሉ። ስለ የትኛዋ ቸርች ነው? ስለዚች፣ ስለ ዘመኗ ስላለችው። እዚህ የተሰባሰብ ነው አዲስ ኪዳን ያለችው ምናምን ባፕቲስት ቸርች ውስጥ ያለችው እንትናንትና ቸርች ውስጥ ያለችው ምናምን ቸርች አለች፣ ግሎባሊ ስሙን የምጠራው ኮንሶ ውስጥ ያለችው አዲስ አበባ ያለችው እንትን ውስጥ ያለችው ኢየሱስ ክርስቶስን የምጠ ያሁኗ የዘመኗ ስለ አሁኗ ዘመን ቸርች ነው እንደዚህ አፕሪሼት አድርገ የምትናገረው? ምንድን ነው ይህን ስልጣን ማን ሰጠ? ኢየሱስ ክርስቶስ። ምን አድርጎ? እርሱ በሰራው ስራ ነው መግባት ይሆንልን። እኛ አሁን በሰራነው ስራ ሳይሆን እርሱ በሰራው ስራ ነው መግባት ይሆንልን። This is the church. This is his church. This is his bride. እሷ ናት። በየዘመኑ ያለች ቤተ ክርስቲያን ከነድካማ ኢየሱስ ነሽ ያላትን ግን ናት። ይህን በጣም ብዙ አታስደጋግም ግን አሁን ዮሐንስ ራእይ ላይ ያለው ቸርችን አሁን እንደዚህ ቢሰበክ አታብዱም? አሁን ዮሐንስ ራእይ ላይ ያለው ቸርቾች አይታችኋቸዋል? ሰባቱ አብያተ ክርስቲያናት ሁለቱ ሻል ይላሉ። ሻል ይላሉ ነው እንጂ እነሱም አላቸው ግን ሻል ይላሉ። አምስቱኩ ቲዮሎጂካሊ ካላሰብክ ፕራክቲካሊ በጣም ተጣላቸዋል። ካፌ ለተፋ ነው የተባለው ሁሉ አለ። መቅረዝን ከስፍራ እንዳላነሳው ተጠንቀቅ የተባለው እና እሱ ሁሉ ቸርች ነው። በሰርምኔስ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ተብሏል። ፍላዴልፊያን ጠንከር ያለውን ቤተ ክርስቲያን ብሎ ሎዶቅያን ቸርች ነገር አላለው። ፍላዴልፊያም ቸርች ነው፣ ሎዶቅያም ቸርች ነው። እኔ አክቹሊ ገና ዮሐንስ አንድ ላይ ኢየሱስ የተገለጠበት ቪዥንን ሳነብ ነው ልቤ የተነካው። አንድ ጊዜ ኢየሱስ የተገለጠበት አገላለጥ ቪዥን እንደዚህ አናወጠኝ። ስለዚህ ላችሁ እንደሆነ ጌታ ኢየሱስ ለዮሐንስ ተገለጠለት በራእይ በጣም በሚያስገርም አይነት ክብር ማለት ነው። እንደ ሞተ ሰው ያረገው ራእይ ማለት ነው። የሚያውቀው ጓደኛው ነው ግን እንደ ሞተ ሰው ያረገው አስደናቂ ራእይ ተገለጠለት። እነ ሬቨሌሽን ማለት ነው። ኢየሱስ ማኒፌስት አረገ ራሱ እና አንዱ ሲምቦል በጣም የገረመኝ ነገር ሰባት መቅረዞች አሉ። በሰባት መቅረዞች መካከል ይመላለሳል አለ ሲያየው ማለት ነው። በሰባት መቅረዞች መካከል ይመላለሳል እና ሰባት ከዋክብት ደግሞ በቀኝ እጆቹ ይዟል። ልክ እንደዛ ነው የተገለጠለትና it's like seven stars ይዟል በዚህ ሰባት ከዋክብት ይዟል በቀኝ እጁ። ከዛ በሰባት መቅረዞች መካከል ደግሞ ዋክ ያረጋል ይመላለሳል የሚለው በጣም አክቲቭ ነው እየሰራ ማለት ነው። እና በእጆቹ ይዟል ደግሞ አለ በመካከላቸው ይመላለሳል። እና በኋላ አንደርስታንድ አርጋ ሀሎ ያለው ምኑን? ሰባቱን ከዋክብትና ሰባቱ መቅረዞች
ከዛ ስለ ሰባቱ ከዋክብት ነገረው። ሰባቱ ከዋክብት አለው ምንድናቸው? ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው አለው። ኦኬ እሱ ገብቶታል፣ እኛ አልገባን ይሆናል እንጂ ምንድናቸው ሰባቱ? እነኚህ ሰባቱ በቀኝ እጄ ያስካቸው የሰባቱ አብያተ ክርስቲያናት መላእክት ናቸው አለው። ለኛ ትንሽ ግራም ያጋባ ነው። ምንድነው የቤተ ክርስቲያን መልአክ? እና የጥንቶቹ አብያተ ክርስቲያናት ምን ብለው ያምናሉ? ያንዳንዱ ቤተ ክርስቲያን መሬት ላይ ያለው በሰማይ አንዳንድ መልአክ አለው የራሱ ሪፕሬዘንታቲቭ ብለው ያምናሉ። አይ ዶንት ቲንክ ሶ። ምክንያቱም በሰማይ ላለው የኤፌሶን መልአክ አይደለማ፣ በኤፌሶን ላለው መልአክ መሬት ላይ ያለ መልአክ ነው። በጣም ብዙ ድካም ያለበት መልአክ ነው። እንንገረው ድካምን አውቃለሁ በለው ይላል። በሰማይ ያሉት እንደዛ ይላቸው። So he must be talking about the ድካም ያለው መልአክ. I think he's talking about የቤተክርስቲያን አገልጋዮች፣ የቤተክርስቲያኗ ቢሾፕስ የዛን ጊዜ የነበሩት የቤተክርስቲያኗ አገልጋዮች በኤፌሶን፣ በሰርምኔስ፣ በፊላዴልፊያ፣ በሎዶቅያ ያገለግሉ የነበሩት እነሱ ድካም አለባቸው ግን በቀኝ ተይዘዋል ነው። ይሄ ሌላ ጊዜ አስቡት፣ አስተላስሉት። እነኚህ ሁሉ የቤተ ክርስቲያን አገልጋዮችና መሪዎች በቀኙ ይዟቸዋል። አዎ ከዚህ ሁሉ ጉድ ጋር ያ ይዟቸዋል። በቀኙ የደገፈን አምላክ የተባረከ ይሁን። ምን እንሆን ነበረ? በቀኙ ባይዘን ዓለም መጫወቻ ባረገን ጊዜ አንደኛ ቆሮንቶስ ምዕራፍ 9 እስቲ አንብቡ። እንደ ኳስ በጠለዘን ጊዜ ዓለም ምን እንሆን ነበረ? በቀኙ ባይዘን ምን ይሆን ነበር? የእግዚአብሔር ሰዎች አገልጋዮች እግዚአብሔር በቀኙ ደግፎ ባይዝ አንዴ የእውነት በቀኝ ነው አለ። እሺ እሱን ተውት። በሰባቱ መቅረዞች መካከል ሲመላለስ ነው ያየው። ሰባቱ መቅረዞች ምንድን ናቸው? ሰባቱ መቅረዞች አለው መቅረዞች እነኚህ ላምፕስታንድስ። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያን ናቸው። እንዴ ይሄ ሁሉ ጉድና ገበና የገለጥካቸው አብያተ ክርስቲያናት ያ ኤፌሶን፣ ሰርምኔስ፣ ፊላዴልፊያ፣ ሎዶቅያ እነኚህ ጠቅላላ የዘረዘርካቸው ያ እነዚህ ይሄ ሁሉ ጉድ ያለባቸው ቸርቾች ያ ምን እያረክን ነው? እነሱን በተመለከተ ርቆ የቆመ አይመስላችሁም? አንዳንድ ሰው እግዚአብሔርን ርቆ የቆመ ይመስለዋል። ከቆሮንቶስ ርቆ ለተሰሎንቄ ቀርቦ ያረጉታል። ለጠንካራዋ ቸርች ቀርቦ ለደካሞ አርቆ ኢየሱስ ሙሽሪት ናታ። ብትደክም ብትበረታ ብትነሳ ብትቆም የክርስቶስ ኢየሱስ ሙሽሪት ስለሆነ በመካከሏ ይመላለሰው። ወንድሞች ናቶ ስፒሪቹዋሊ ማሰብ በጣም ይጠቅማቸዋል። የቆሮንቶስን ምእመናን ቅዱሳን ያላቸው ጳውሎስ እያባበላቸው ሳይሆን ለበጣ ሳይሆን ልክ ነው። ውስጣቸው ያ ሁሉ ጉድ ተሸክሞ ኢየሱስ ክርስቶስ በመካከሏ ያለ የሚሰራባት ቅድ የቅዱሳን ማህበር ናት። ያ ለምን ስፒሪቹዋሊ ማሰብ በጣም ጥሩ ነው። እና አሁን ቸርች እንደዚህ ናት እያለን ስነት ስለ ዘመኗ ቸርች እንዳይሆን የምትናገረው ነው። እኛ አባል የሆንባቸው እዚህ አካባቢ ያሉትን እንዳይሆን ነው። ማት ድካም እኮ አለባቸው። አይኖ አውቃለሁ ይላል እሱ ራሱ። አይኖ ይላል ልክ እንደናንተ አይኖ እንደምትሉት አይኖ ድካምህን ይላል። አይኖ ብርታትህን፣ አይኖ እንትንህን፣ አይኖ እንትንህን። እና የት ነው ያለው? በመካከሏ የማይጥላትና የማይተዋት አምላክ ስላለ ከእሱ ጋር መስማማት ይቻላችኋል። አንደርስታንድ ዘ ቦዲ ኦፍ ክራይስት። ወንድሞች እናቶች፣ በድካሟና በብርታቷ አፕሪሺሽንና ዲፕሪሺሽን የምታገኝ ሙሽሪት የለውም። በድካሟና በብርታቷ ላይ የተመሰረተ ሳይሆን ኢየሱስ ክርስቶስ በሰራው ስራ በመስቀሉ ጥልን ገድሎ አንድ ያረጋት ሙሽሪት ናት ቤተ ክርስቲያን። ሶ ከእንግዲህ ወዲህ ምን እንድንሆን ነው እግዚአብሔር የሰራን? ሶስት ነገሮችን ሃይላይት ላድርግላችሁ። ዋት ኢዝ ዘ ቸርች? ምን ነበረች? ማንበብ ትችላላችሁ። ምን አረጋት በክርስቶስ ኢየሱስ ስራ? ይሄው ሞተላትና ሶስት ነገር አርጓቸዋል ይላል። በጊዜ አስባችሁበት ብትቀበሉኝ ይሻላችኋል። ቁጥር 19 ጀምሮ እንግዲያስ ከእንግዲህ ወዲህ I love this word እንግዲያስ ከእንግዲህ ወዲህ እኔ እኮ ጉባኤ አላስብልም እና ዛሬ ላስብላችሁ ነው። እኔ አላስቸግራችሁም ግን ለዛሬ ተቸገሩ እስቲ። እንግዲያስ ከእንግዲህ ወዲህ በሉ እስቲ። በጣም እንዲገባን እኮ ነው። እንግዲያስ ከእንግዲህ ወዲህ አሕዛብ ክርስቲያን፣ አይሁድ ክርስቲያን አይደላችሁ። እንግዲያስ ከእንግዲህ ወዲህ ሀብታሙ አማኝ፣ ድሃው አማኝ አይደላችሁ። እንግዲያስ ከእንግዲህ ወዲህ ያ ጌታው ክርስቲያን፣ ባሪያው ክርስቲያን አይደላችሁ።
እንግዲያስ ከእንግዲህ ወዲህ ወንዱና ሴቷ ክርስቲያኖች አይደላችሁ? ወንድ የለም ሴት የለም ባሪያ የለም ጨዋ የለም አይሁድ የለም የግሪክ ሰው የለም። እንግዲያስ ከእንግዲህ ወዲህ ምንድናችሁ? ሶስት አንድ አይገርማችሁም? እንግዲያስ ከእንግዲህ ወዲህ ነምበር 1 ከቅዱሳን ጋር ባላገሮች ናችሁ። አይገርምም? ይሄን ልትለን ነው ዴንቨር ድረስ የመጣው? አይገርማችሁ? እንግዲያውስ እናንተ ካሁን በኋላ ያ ባላገሮች ምን ነበርን? ጠላቶች። ምን ሆነ? ኢየሱስ ሞተ። ምን ሊያረጋን? ባላገሮች። አይኖ ባላገሮች ማለት ፋሮች ማለት አይደል? ኤግዛክትሊ ባላገሮች ማለት citizens. በጣም ይሄንን ሳስተምረው ደስ የሚለኝ አሜሪካ መጥቼ ነው። ሲሪየስሊ ኢትዮጵያ ለማስረዳት አሜሪካ ምን መሰላ ለኛ ሀገር ለማስረዳት በጣም ከባድ ነው። citizens አናረግምኛ በምንም አይነት ለምን እንደሆነ አላውቅም። ኢትዮጵያ በምንም አይነት citizens መሆን አትችልም። ለምን 400 አመት አትኖር? በምንም አይነት ሱዳናዊ ካምፑስ ጥየኖረ የፈለገ ቢክ ሱዳን ይሉና የኢሚግሬሽን እንትን አርጉ ምን አይሆንም። በቃ ይቻል። ለአንዳንድ የክብር ይሰጣሉ፣ ያውም ካደጋ ሀገር ለመጡ ነው ስለማያስቸግሩ እንጂ ምን አይቻል። ስንት አመት የኖረ የውጭ ሀገር ዜጋ አውቃለሁ። እራሱ የራሱ ያሳዘ አማርኛ ለምዶ ጨርሷል። እንጀራ ነው የሚበላው። መልኩ ራሱ ያበሻ ነው። እኛ ቤተ ክርስቲያን ውስጥ ያመልካል ስንት ዘመን? እኛ ቸርች ራሱ ካለ 20 ምናምን አመት ሆኖት ነው። ስራ መስራት አይችል፣ መታወቂያ የለው፣ ምን የለው። እስካሁን ድረስ ዩኤን እየሄደ በሚያድሳት ነው የሚኖር። አይ በቃ አሁን ተስፋ ቆረጠ። በቃ መሄጃ ሀገር የለው፣ አገሩ ፈርሷል። በጣም ያሳዝነኝ። እና ምን መሰላችሁ አሜሪካ ግን ብዬ አስረዳለሁ። አሜሪካ ግን ዜጋ መሆን ይቻላል። ስለዚህ ለእናንተ በቀላሉ this is what he's saying ልክ እንደ ሮማ ነው። ይሄ ልክ እንደ ሮም ነው። ሮምም እንደዚህ ነበር። ሰዎች የሚከፈሉበትን ተመልከቱ። ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች ናችሁ እንጂ ሁለት ቃላት ተመልከቱ፣ እንግዶች እና መጻተኞች አይደላችሁም ይላል። ኢን ዘ ኪንግደም በእግዚአብሔር መንግስት ውስጥ ያ እንግዳ የለም፣ መጻተኛ የለም፣ ጠቅላላ የአንድ ሀገር ዜጋ ሆናችኋል ይላል። በአንድ ሀገር ውስጥ ያሉ ሰዎች በዚህ ነው የሚከፈሉት። እንግዳ አለ፣ መጻተኛ አለ፣ ዜጋ አለ። ፎር ኤግዛምፕል እንግዳ እኔ ነኝ። አሁን እዚህ ሀገር እኔ እንግዳ ቪዚተር፣ ቪዛችን ራሱ ቪዚተር ነው ነግሮ ነው የሚቀበለው። የእንግዳ ቪዛ ነው የኔ። ጎብኝቶ መውጣት ነው መብቴ። መጎብኘት እችላለሁ፣ ከእናንተ ጋር እንደዚህ ማድረግ እችላለሁ፣ ምናምን አደርጋለሁ። የተገደበ ነው፣ አልችልም። አሁን ምርጫ አላችሁ። የምርጫ ጣቢያው አካባቢ መገኘትም አልችልም። ኢምፖስብል መብት የለኝም። የመስራት ምናምን የለም። እንግዳ እንደኔ እንግዶች ካላችሁ እንግዶች ነን እኛ። ከኛ ከፍ ያላችሁ አላችሁ፣ መጻተኞች። በተወሰነ ደረጃ መኖር፣ መስራት፣ መንቀሳቀስ ከእኔ ሻል ትላላችሁ። ገባችሁ ማለት ነው። መጻተኞች ናቸው። እንደ ሬፊጂ የተቀበሏቸው ናቸው። ዩ ካን ወርክ ዩ ካን ዶን የዜጋ አይነት መብት የላችሁ። አለ ደግሞ ያልደረሳችሁበት፣ ለመድረስ ነው መከራ የምትበሉት። አለ ያልደረሳችሁበት አሜሪካን ነገር አይደላችሁ። እኔ የአሜሪካ ጎብኚ ነኝ። አንዳንዶቻችሁ አሜሪካ ውስጥ ትሰራላችሁ፣ አንዳንዶቻችሁ አሜሪካውያን ሆናችኋል። እና ጳውሎስ ይህንን የሮም ፒክቸር ይወስድና እግዚአብሔር በቤቱ ውስጥ ይላል። እግዚአብሔር በቤቱ ውስጥ
እንግዳ የለውም። እንግዳ የሚባል እግዚአብሔር አያውቅም። ደም ነው የተከፈለለት በክርስቶስ ኢየሱስ በመስቀሉ። እንግዳ የለውም፣ እንግዳ የለውም፣ እንግዳ የለውም። እግዚአብሔር ቤት ውስጥ የእንግዳ የሚባል ክላስ የለም። እንግዳ የለም። ከእንግዳሽ ያለ ያለ መጻተኛም የለም። እኛን ጠቅላላችንን ዜግነት ሰጠን እግዚአብሔር። የአንድ ሀገር ዜጎች፣ የአንድ ሀገር ዜጎች አረገን፣ የአንድ ሀገር ዜጎች አረገን እግዚአብሔር። አይገርማችሁም? ዘ ቢዩቲ ቅዱሳን የሚል አገር ፈጥሮ አይታችሁት እንደሆነ ይሄ ባይ ዘ ወይ ሊያሳድረን ይችላል። እንግዲህ ከእንግዲህ ወዲህ እና ከቅዱሳን ጋር ይላል። ቅዱሳን የሚል ዘ ሴንትስ የሚል ዜግነት ፈጠረና ቅዱሳን ማለት እግዚአብሔር የተቀበላቸው፣ ቅዱሳን ማለት እግዚአብሔር ፊት መግባት የሚችሉ፣ ቅዱሳን ማለት እግዚአብሔር በክርስቶስ ኢየሱስ ያነጻቸው ንጹሖች የሆኑ፣ እንደዛ አይነት ክላስ ፈጠረና ጠቅላላችን ሁላችንን ከአሕዛብ ወገን እኮ ነው የመጡት። ገቡ፣ ምን ሆኑ? ዜጋ። ከግሪክ ነው የመጡት ዜጋ፣ ከአይሁድ ነው የመጣ ነው ዜጋ። በእግዚአብሔር ቤት ውስጥ ከፍና ዝቅ የሌለው አይነት የአንድ ሀገር ዜጎች አረገን። ክብር ለእግዚአብሔር ይሆን። ለመጀመሪያዎቹ አይሁድ በጣም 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 ከባድ ነበር። እነሱ ሲጠብቁ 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 ስነ ስርዓት ይዘው ሲጠብቁ ህግ እየጠበቁ ስነ ስርዓት ይዘው ሲጠብቁ መሲሁን ሲጠብቁ ሲጠብቁ ተገርዘው ተስተካክለው ህግ ጠብቀናል ብለው ሲጠብቁ ሲጠብቁ ጌታ መጣና ጌታ ኢየሱስን ተቀበለው ክርስቲያኖች ሆኑ። ቸርች ውስጥ ቁጭ አሉ። ስንት ፕሮሰስ ውስጥ አልፈው ጳውሎስ የሚባል ሐዋርያ እግዚአብሔር ያስነሳና እየዞረ ለግሪክ ለተሰሎንቄ ለምናምን ገና ምንም አሕዛብ ጣዖት ሲያመልክ ለኖረ እንኳን ስርዓተ ግርዘት የሚባል ምንም ነገር የማያውቅ ስነ ስርዓት የሌለው ጌታ ኢየሱስን ብትቀበሉ ዳግም ትወለዳላችሁ፣ ኑ ወደ እግዚአብሔር መንግስት ሲል እሺ እያሉ መጡ ማለት ነው። መጥተው እዚህ ጋር ቁጭ አሉ ማለት ነው። ሲጠብቅ የኖረው ሰውዬ ጋር ቁጭ አትሊስት ትንሽ ፕሮሰስ ይጠብቁ ሲሉ ደግሞ ኖ ይላል እሱ። ኧረ ትንሽ ህግ ይጠብቁ። የለም ህግ ጠብ እኛ ጋር ለመድረስ ትንሽ ህግ ይጠብቁ። በህግ አይደለም። አረ ትንሽ ያዋጡ። አያዋጡም። እና እኩል አንድ መደዳ ላይ ቁጭ እንበል። የስ አንዳንዶቹ እንደውም ሲጨንቃቸው አረ አትሊስት ይገረዙ ምን ይላሉ። አረ አትሊስት ግርዘት፣ እስራኤል ወገን ለመሆን የእግዚአብሔር ህዝብ ወገን ለመሆን ስርዓተ ግርዘት መፈጸም። የሚያውኳችሁ ራሳቸው እያለ የሚያውኳችሁ ከፈለጉ ራሳቸው ቃሉ ራሱ በጣም ከባድ ነው። በአዲሱ መደበኛ ታቸው ይተልተሉ ነው የሚለው እንጂ በምንም አይነት አይሆንም። ግርዘትም አያስፈልግም። ህግ መጠበቅም አለመጠበቅም አያስፈልግም። ሂሳብ ተከፍሎላቸዋል። አጠገባቸው ለመቀመጥ መብት አላቸው። ለምን? በእግዚአብሔር መንግስት ውስጥ ቅዱሳን የሚል ዜግነት ፈጥሮ ዜጎች አረገን። የአንድ ሀገር ዜጎች አይዶኖ ኢፍ ዩ አንደርስታንድ ኢት። ቸርች ምንድናት? የአንድ ሀገር ዜጎች ቸርች ምንድን ናት? የሀገር ሰው። በምን የተገኘ? በደም ስጋው በመቆረስ ደግሞ እንዳንደራደር አድርጎ ነው የሰራው። ለመሆን እንሞክር ሳይሆን በእኛ ስራ ላይ የተመሰረተ ሳይሆን ስጋው ሲቆረስ ሁላችንን የእግዚአብሔር መንግስት ዜጎች አረገን። ራእይ ዮሐንስ ምዕራፍ 5 ቁጥር 9 እስከ 10 ማንበብ ትችላላችሁ። መንግስት ታረካቸው፣ ካህናት ታረካቸው፣ መንግስት ታረካቸው። ክርስቲያን ምን? የክርስቶስ አካል ምንድን ናት? የአንድ ሀገር ዜጋ፣ የእግዚአብሔር መንግስት ዜጋ። ቻይና ይሆናል፣ ነጭ ይሆናል፣ ጥቁር ይሆናል፣ ቋንቋው እንትን ይሆናል፣ ዘሩ ከእንትን ይሆናል፣ መልኩ ከእንትን ይሆናል፣ ጾታው እንትን ይሆናል፣ ስራው እንትን ይሆናል። እና በክርስቶስ ኢየሱስ በደሙ ምን የሀገር ልጅ ከነጭ ጋር እኛ እኮ እርስ በርስ መቀባበል አቅቶናል። አንድ ቋንቋ እየተናገረን አንድ አይነት ምግብ እየበላን አሁን እኮ እግዚአብሔር ማለፍ እኮ ነበረብን እስከ ዛሬ ድረስ። እና ከነጩ ሰውዬ ጋር እሺ ማለት ነጭ ክርስቲያን ነው እሱ፣ እኔ ጥቁር ክርስቲያን ነኝ። እና አሁን ከእሱ ጋር የሀገር ሰው ቻይናስ ሰው የሀገር ሰው የሀገሬ ዜጋ ማለት ኢትዮጵያዊ የሆነ ማለት አይደለም። የሀገሬ ዜጋ ማለት ኢየሱስ ክርስቶስ የሞተለት በሙሉ ክርስቶስ ኢየሱስ በመስቀል ላይ ተንጠልጥሎ የወለደው በሙሉ ዊ አር የአንድ ሀገር ዜጎች። እስቲ አንዳንድ ጊዜ ተቀላቀሉና እስቲ ቸክ አርጉት ከሆኑ ክርስቲያኖች ጋር ወይ ባይብል ስተዲ እያጠናችሁ ወይ ቤታቸው ሄዳችሁ ቋንቋቸውን የማታውቁት ቻንቹንቹ ምናምን የሚለው ያ ኢየሱስ ጌታ ነው ማለት ነገር ይሁን ምናም ብያላቸው የሆነ የሚነዝር ነገር አለው። እኔ በጣም ነው የምደሰተው ቋንቋቸውን የማልሰማቸው ግን ኢየሱስን የሚያመልኩ ሰዎች አ የሆነ ነገር ይነዝረኛል። በቃ ዘመዴ የሀገሬ ሰው ነው
የአንድ ሀገር ዜጋ እኮ በጣም ሰማይ ቤት ስትገቡ እንዳይጸጽታችሁ ነው እንዴ? እንደዚህ ነው እንዴ? ምክንያቱም በስጋ አብረን የተወለድናቸውን አንዳንዶቹን አገኛቸው እንደሆነ እርግጠኛ አይደለሁም። ሲሪየስሊ ዘመዴ የምለውን አገኘው እንደሆን አላውቅ። አም ኖት ሹር። እግዚአብሔር ቸርነት አድርጎ ምን እንደሚያደርግ አም ኖት ሹር። እዚ አንዳንድ ሰው የስጋው ነው የሚነዝረው፣ የመንፈሱ ምንም አይመስለው። ወልደ ያገር ሰው ምንም ብለ ድው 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 ይላል። ልባችሁ ለዛ ድው እያለ ለዚህ ምንም ካላለ እኮ ሲሪየስሊ መጠየቅ በጣም ጥሩ ነው። አንዱን መንፈስ ጠጥተናል ይላል። ይሄ እኮ በክርስቶስ ስራ የተረጋገጠ ነው። ቲዮሪ እኮ አይደለም እናምነው፣ ቲዮሪ አይደለም እናምነው። ባካስለግ ያ አንድ ሀገር ዜጎች አረገን በክርስቶስ ኢየሱስ። የኛ ሀገር ክርስቲያኖች ከለ ጌታን ተቀ እንትና በጌታ ነው እንዴ? አዎ ጌታን ተቀብሏል። አዎ ጥሩ ነው። የኛ ሰው ነው ይላል። እንደገና ሌላ ኳሊፊኬሽን ደግሞ የኛ ሰው ነው። ምንድነው የኛ ሰው ነው? የኛ ሰው ያልሆነ አለ እንዴ? አንድ ሀገር ሰራ መንግስት። መንግስታት የለውም እግዚአብሔር። መንግስታት የለውም፣ አገራት የለውም፣ ብዙ አይነት ዜግነት የለውም። ሁላችንን አንድ ሀገር አድርጎ የሰራ አምላክ የተባረከ ነው። ቸርችን አንደርስታንድ አድርጉ። በክርስቶስ ኢየሱስ በመስቀል ላይ በሰራው ስራ የተደላደለ ማንነት ያላት መንግስት ናት። የእግዚአብሔር መንግስት መገለጫ ናት። በዚያች የእግዚአብሔር መንግስት መገለጫዎች እኛ ምንድን ነን? እኛ የአንድ አገር ዜጎች አረገን። ሁለት ቁጥር ወደታች ወረድ ስትሉ ቁጥር 19 እንግዲህ እስከ እንግዲህ ወዲህ ባላገሮች አርጓችኋል፣ ደግሞስ የእግዚአብሔር ቤተሰዎች አግኝታችኋት እንደሆነ ቤተሰዎች። ይሄ ምንም አይሰበክም። የእግዚአብሔር ቤተሰብ ማለት እየጠበበ እያቀራረበን ነው የመጣውና በዛኛው ደንግጣችሁ እንደሆነ ይሄ ደግሞ በጣም ያስደነግጣል። በጣም ያስደነግጣል። እያንዳንዳችሁ አህዛብና እንትን ትባሉ የነበራችሁ ያ አንደርስታንድ ዘ ባዲ ምንድን ነን እኛ? እናንተ እያንዳንዳችሁ ጠላቶች ነበራችሁ፣ በክርስቶስ ኢየሱስ ቀርባችሁ አሁን የአንድ ሀገር ዜጎች ሆናችኋል። እሺ የአንድ ሀገር ዜግነትን እሺ እንደምንም ልቀበል ብለህ ሳትጨርስ አንድ ቤት ውስጥ ያስገባህና የእግዚአብሔር ቤተሰቦች ሆናችሁ። ምን ማለት ነው? ብራዘርስ ኤንድ ሲስተርስ። ምክንያቱም ብራዘር እና ሲስተር ሳትሆን ዜጋ ልትሆን የምትችልበት ፖሲቢሊቲ በዓለም ስላለ ዜጋ ነኝ ግን ብራዘር ነኝ። ያ ወንድሞቼና እህቶች አድርጎ አንድ ቤተሰብ። ቤተ ክርስቲያን ምንድናት? የእግዚአብሔር ቤተሰብ። ሰሞኑን ዳላስ ከፓስተሮች ጋር ሁለተኛ ጢሞቴዎስ ምዕራፍ አምስትን ለማየት አንደኛ ጢሞቴዎስ ምዕራፍ አምስትን ለማየት እየሞከረን ነበር። ሽማግሌ የሆነውን አትገሰጸው የሚለው ጳውሎስ፣ ሽማግሌ የሆነውን አትገሰጸው ምን አለ? እንደ አባት ይሁንልህ ይላል። እንደዚህ እንደዚህ አይነቶች ደግሞ በእድሜ ካንተ ከፍ ያለ እንደ እናት ይሁኑልህ። በእድሜ እኩዮች የሆኑ ሴቶች ካሉ እንደ እህት ይሁኑልህ፣ እንደ እህት አድርገህ ያቸው። እንደዚህ ደግሞ እኩዮች ወንዶች ደግሞ ካሉ ወንድሞች ይሁኑልህ። እና ወንድምነት፣ እህትነት፣ እናትነት፣ አባትነት ኢን ዘ ፋሚሊ ኦፍ ጋድ ምንድን ነን እኛ? ወንድሞችና እህቶች። ለምን? ኢየሱስ ክርስቶስ ሲሞት የሰራው ስራ ምን ይባላል? ኢየሱስ ክርስቶስ ሲሞት የሰራው ስራ ቤተሰብነት ይባላል። ነው ጌታ ኢየሱስ በመስቀል ላይ የተንጠለጠለው እኔና እናንተ ዳግም ልደት እንድናገኝ ነው። እውነት ውሸት? ስንቶቻችሁ እውነት ብላችሁ ተመለሳችሁ? ኢየሱስ የሞተው ዳግም ልደት ሊሰጠን? አይ ከየት አገኘ ነው? ከየት አገኘ ነው? ትዝ ይላችኋል ለኒቆዲሞስ ሲያወራው ጌታ ኢየሱስ ዳግመኛ ካልተወለዳችሁ በስተቀር አትገባም ወደ እግዚአብሔር መንግስት አለው። እንዴት ሊወለድ ይችላሉ አለ። እንዴት ሊወለድ ይችላሉ? ሰው እንደኔ ከሸመገለ በኋላ እናቱ ማህፀን ውስጥ ገብቶ አይወለድ ምናምን ሲለው ኢየሱስ ኦልሞስት ጠብቅ ነው ያለው እኮ። መንፈስ ይመጣና ይቀይርሃል፣ ግን ጠብቅ አለው። ጠብቅ ያለው ምንድን ነው? ሙሴ በምድረ በዳ እባብን እንደሰቀለ አለው። ስለ ዳግም ልደት ሲያወራው እኮ ነው። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል አለው። ከኒው በርዝ ጋር ምን አገናኘው? it has to be ዳግመኛ መወለድ ፈልጋለሁ፣ ግን እንዴት ነው መወለደው? ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል መጀመሪያ አለው። ሙሴ በምድረ በዳ የናስ እባብን ሲሰቅል ትዝ ይላችሁ እንደሆነ እባብ እየመጣ ህዝበ እስራኤልን በኃጢአታቸው ምክንያት እየነደፈ በመርዝ ሲጨርሳቸው ጭጭ አረጋቸው ይመጡ። ከዛ በቃ ሙሴ ወደ እግዚአብሔር ሲጮህ በቃ እስቲ ተመሳሳይ እባብ በናስ ስራና አርገው በዓላማ ላይ ስቀለው እና በቃ ከባቡ መርዝ ለመዳን አይገርምም? የእግዚአብሔር አሰራር
ኢየሱስን እኮ ሲያሳያቸው ከባቡ መርዝ ለመዳን የናሱን እባብ ማየት ይበቃል። በጣም አቀለለው በቃ ግዜ ከባቡ መርዝ መዳን ትፈልጋላችሁ? አዎ የተሰቀለውን እባብ ይዋለ። እንደኔ አይነቱ ተመራማሪ እኮ ደሞ ከመዛኛው ጋር ምን አገናኘው? ታንግው ማንም ሳይለከር እና በቃ ማየት ብቻ ሌላ በቃ ተጨማሪ ሌላ መዳኒት ሰጠኝ። ምንም መዳኒት የሰጠው መዳኒቱ የተሰቀለውን ማየት ነው። አየት ስታረክ ትድናለህ። ግን እንደኔ አይነቱ አንዳንዱ ተመራማሪ እኮ ሳይቸገር አይቀርም። ማየት ብቻ ነው ያ። አሁን እግዚአብሔር መጣና ኃጢአት የማያውቀውን ልጁን ስለኛ ኃጢአት አደረገው ይላል። እና ኃጢአት ነበር እየመረዘ ጠብ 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 የሚያደርገን። የኃጢአት ደሞዝ ሞት ነው። የኃጢአት ደሞዝ ሞት ነው። ጠብ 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 ሲያደርገን መጣና ኃጢአት ሆኖ ተሰቀለልን ኢየሱስ ክርስቶስ። ኃጢአት የማያውቀውን ክርስቶስን ኃጢአት አደረገው። አሁን ሰው ዳግመኛ እንዴት ሊወለድ ይችላል? ይኸው በመስቀል ላይ የተሰቀለውን ስለ እኔና ስለ እናንተ ኃጢአት የሆነውን ክርስቶስን ከኃጢአት መርዝ እንዴት ሰው ይድናል? ተመልከተው። እሱን ሲያይ ሰው ዳግመኛ ይወለድና እግዚአብሔር ልጅ ይሆናል አለው። ኢየሱስ ክርስቶስ የሞተልን እኔና እናንተ ወንድሞችና እህቶች እንድንሆን ዳግመኛ እንድንወለድ አዲስ በርት። ኢየሱስ ሞተ፣ ጌታን ተቀበልን፣ ዳግም ልደት አገኘ። ዳግም ልደት ምንድን ነው? እንደገና ተወለድን። ቦርን አገን ዊ ወር ቦርን በስጋ ናው ዊ አር ቦር አገን። እስቲ ዳግም የተወለዳችሁ ሁለተኛ የወለደን ይላል ጴጥሮስ። ፎር ሰከንድ ታይም ፈርስት ታይም በስጋ ከእናት ካባት ሰከንድ ታይም በክርስቶስ ኢየሱስ በመንፈስ ቅዱስ አዲስ ታምሶ ጌታን መቀበል ማለት ወደ ተሻሻለ ህይወት መምጣት አይደለም። የሞራል መሻሻል አይደለም። እግዚአብሔር የድሮውን ሰው እየጠግኖት አይደለም። አንዳንድ ክርስቲያኖች እየተጠገኑ ነው የሚመስሉት። አለች የድሮዋ የሚለው አለ ሲያስፈልግ አስቀምጠውታል ሳሙኤል እና ምን የተጠገነ ነገር ነው የሚመስሉት። ተጠጋግኗል አንዳንድ ነገር ኢየሱስ ጌታን እግዚአብሔር ይመስገን ጌታ ይመስገን ስለ አለ አንዳንድ የተሻሻለ የድሮ ዋናው ሞተሩ ግን አለ። ሲያስፈልግ ያወጡታል እና ሞተራቸው አልተቀየረም። የሆነ ፍርስርሶ አልወጣም። ጠገን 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 ኢየሱስ ቅብ አይደለም የቀባን፣ ጠገን ጠገን አይደለም ያደረገን። ወሰደና የድሮውን አሮጌው ነገር አልፏል። በክርስቶስ ኢየሱስ ሁሉ አዲስ ሆኗል። አዲስ ማንነትን በክርስቶስ ኢየሱስ ሰጠን። እኔና እናንተ የተሻሻልን የድሮዎች አይደለንም። የተሻሻልን የድሮዎች ሳንሆን ማንም በክርስቶስ ቢሆን በሉታ አዲስ ፍጥረት ነው። አዲስ ፍጥረት ነው ማለት እግዚአብሔር አዲስ ኢንጂን ነው፣ አዲስ ማንነት፣ አዲስ ነገር፣ አዲስ ሰው ነው ያደረገን። አዲስ ሰው አደረገና በክርስቶስ ኢየሱስ ወለደን። እኔም ስወለድ፣ አንቺም ስትወለጂ፣ እንትናም ሲወለድ፣ ሚስተር ቻን ሲወለድ፣ እኛም ስንወለድ ስንገት ተገናኘን ማለት እግዚአብሔር ምን ሆንን? ወንድሞችና እህቶች የእግዚአብሔር ቤተሰብ አረገን። ከባድ ነው ይሄ ለመቀበል። የድሮቹ ሐዋርያት ራሱ ተቸግረው ያውቃሉ። ተቸግረው ጳውሎስ ነው አይቸገሬው ተነሳ እንጂ እግዚአብሔር መቼም ሁል ጊዜ ሰው አለው። አሁን እነ ጴጥሮስ ምናምን እኮ ማለት ጊዜ ተናግሬያለሁ። እነ ጴጥሮስ በጣም ይታገለው ነበር እስከ መጨረሻ። ጌታን ይወደዋል፣ ያገለግለዋል ግን እንደ አሕዛብን ጠቅላላ ከነ ምግባቸው ከነ ጉዳቸው ግብቅብል ለማድረግ በጣም ችግራል። በጣም ምዕራፍ 10 ላይ ሐዋርያ ሥራ እግዚአብሔር አስጠንቅቆ አዘጋጅቶ ኢዮጴ የምትባል ቦታ ላይ ደርቡ ላይ ሆኖ ምሳ እየተጠባበቀ እያለ አልበላም ነበር እርቦት እያለ ምግብ አመጣ እግዚአብሔር ከሰማይ በራእይ ማለት ነው። እና በሸማ ነገር ዝርግፍ አድርጎ በጣም የጉድ አይነት እንስሳት ያሉበት ሬፕታይልስ በደረታቸው የሚሳቡ ይላል አማርኛው ደስ ይላል። ሬፕታይልስ የሚለው በደረታቸው የሚሳቡትን አይሁድ እንደ ማይነኳቸውን አይነት ሰብስቦ አምጥቶ ጴጥሮስ አለው ያ በል እነዚህን ሁሉ አርደ ብላ አለው። ከዛ አርደ ብላ የሚለው አክቹሊ ላንጉጅ ከውስጡ አርደ ብላ ሳይሆን መብላት ብቻ ሳይሆን ሰዋው ጭምር ነው። ላይክ ፎር ሳክሪፋይስ ምንም እግዚአብሔር የማይመርጣቸው እኮ ነው። ላይክ በጣም አስቀያሚ የሆኑ እንስሳትና አይሁድ የማይነኳቸውን መብላት ብቻ ሳይሆን ኢቨን ዩ ካን ሳክሪፋይስ ብላ ጌታ ሆይ አይሆንም አለ። ኔቨር በዚህ ላይ ራሱ ሰብኬ ነበር እንደ ቅርብ ጊዜ ጌታ ሆይ ብሎ አይሆንም አብሮ አይሄድም። አንዱን መምረጥ ያስፈልጋል። ማይ ብራዘር ጌታ ሆይ ካልክ እሺ ነው፣ አይሆንም ካለበት ጌታ ሆይ አይደለም። ጌታ ሆይ አይሆን እንደዚህ እንደዚህ አይነት እንደዚህ ነገር አርጌ አላቅም፣ እንደዚህ አይነት ነክቼ አላቅም አለ። ሶስቴ ለመነው እግዚአብሔር፣ ሶስቴ እምቢ አለ። ተመለሰ ሸማ ወደ ላይ እና እንደውም አንዳንድ ሰዎች ጴጥሮስ በልቶ ቢሆን ኑሮ
ምን ይሆን ነበር ምን አይላሉ I don't know እስካሁን ስራ መጨረሻ አካባቢ ሲግኒፊካንት ሆኖ እና ይሆን ነበር ምን አልባት I don't know what I know is የሚበላ ግን ያዘጋ ይሄ ሰውዬ እንደማይበላ እግዚአብሔር አስቀድሞ በጣም ያውቃል እና ምራፍ 10 ላይ ምግደረደር ሰውዬ ያልቀበልም ይያለ የሚያስቸግር ሰውዬ ስለነበረ ምራፍ 9 ላይ ጥርግ አርጎ የሚበላ ሰውዬ ያድን ነበር ጳውሎስ የተባለ ደማስቆ መንገድ ቦም አርጎ የሚበላውን ያዘጋጀ ስለነበረ ተመስገን ነው እኛም ቢብንል አለው እግዚአብሔር የሚበላ ማዘጋጀት አይቀርም ግን ከዛኩ ትዚላቹ እንደሆነ በጣም እኮ ቆርኔሊየስ ቤት እኮ ላለመሄድ ስንት ምስክር ይዞ ቤቱ ላለመግባት በጣም ተጠንቀቆ ምናም እኮ ነው ሄደው ቀብል ላለማረክ ማለት ነው ቀብል ላለማረክ እና ቀደም እኮ አሁን ፓስተር እንደሻው ሲነገር እንደም ከደርሶ ራሱ ደርሶ ተሰብስቦ ነው የጠበቁት ተሰብስቦ ተዘጋጅቶ ከነቤተሰቡ የጌታን ቃል ለመስማት ተዘጋጅቶ እና በቃ እሺ መጣው እኔ በቃ እኔ እንደዚህ ነበር እኔ እንኳን ለመምጣት እንትን አልነበርኩም ግን እግዚአብሔር ነው በቃ እንትን ያረገኝና ሄድ ያለኝና መጥቻለሁና ምን ላርግላችኋል ምን ያረጋል ጴጥሮስ ቃል ብቻ መናገር ነው ለምን ምን ያረጋል ያው ቃል አውቆ ነው በጣም ሲያረግ በቃ ነገረው እንትና ከዛ እኔ እኮ ሳላንገራግር ነው ቤታቸው የገባሁት አለ ሳላንገራግር ነው ቤታቸው የገባሁት እና እኔ እንትና ንግግር የቆርኔሊዮስ ንግግር አንዷ ደስ የምትለኝ ጴጥሮስ ሊስን ትላንትና ከሰዓት በኋላ ሲጸልይ መልአክ ገብቶ ነበር አሉ። እዚህ ቤት ውስጥ እሱ ይገባሉ አልገባም ይለው እግዚአብሔር ኦሬዲ አንጀል ልኮ ቪዚት አርጎታልና ሰው ይሁን መልአክ ገብቶ ነበርና እግዚአብሔር ነው የጠቆመን እኛ አሁን የምትነግረንን ሁሉ ለመስማት ሬዲ ነን እግዚአብሔር የሚናገረውን ለማያል ከዛ ስብከት ጀመረ ሰበከላቸው መስበክ ጀምሮ ነበር ሲሰብክ ነው ወደ መጨረሻ አካባቢ ያለቸውን ነገር አላ አንደኛ አላቆም አለ ጨርሶ ጌታን የምትቀበሉ ብሎ ቀብል ነገር ለማድረግ አይ ቲንክ ገና በቃ ሲሰብክ እንደውም ወደ መጨረሻ ከሙታን ከተነሳ በኋላ ከርሱ ጋር የበላን የጠጣን እኛ ነን እንጂ አዛብ ሁሉ አይደሉም ምን ያ ልክልካቸው እኛ ነን የተገለጠውም ለኛ ነው ያ ልክኮ ነው ግን ሞቲቭ ሳትኖራት አትቀርም ትንሽ ልክ ነው ዶክትሪና ልክ ልክ አብረን የነበር ነው እኛ ነን የተንሰ ልክ ነው ከሱ ጋራ ከተነሳ በኋላ አብረን የበላን እኛ ነን ደሞ የታየው ለአዛብ ሁሉ አይደለም ይላል ለአዛብ ሁሉ አይደለም ለኛ አይ ቲንክ በዚህ ጊዜ እግዚአብሔር ሂ ጀስት ሰድ በቃለ ከላይ መንፈስ ቅዱስ ወረደና እሱ እንደዚህ ይተና ጴጥሮስም ገና ይህንን ሲናገር ሳለ ይላል ማለት ሳይቆም ማለት ነው አንዳንዴ ስናልፍ ቢያስቆመን በጣም ጥሩ ነው ጴጥሮስም ገና ይህንን ሲናገር ሳለ በሚሰሙት ሁሉ ላይ መንፈሱን አወረደና እግዚአብሔር ተቀበላቸው በልሳናት ሲናገሩ ሲያይ ኦሬዲ እግዚአብሔር ተቀበሏቸዋልና እሱም ገባው እንዴ ለክኛ እንደ ተቀበል ነው ሐዋርያት ሥራ ምዕራፍ 2 ላይ ለአይሁድ ያፈሰሰውን መንፈስ ለነኛ ያፈሰሰው ወንድሞቼ እናቶቼ ሩቅ ለምንላቸው ሬፕታይድስ ለምንላቸው ርቀት ላሉ ሁሉ እኛ የጠጣነውን መንፈስ ያፈሰሰ አምላክ ነው ወንድምነትንና እህትነትን የሰጠን አምላክ ነው ግድ ነው በቃ ጨርሳለሁ ወንድሞቼና እህቶች ፋሚሊ በቃ እኛ ምንድነን ወንድሞቼና እህቶች በቃ እና አሁን አንተ ወንድሜ እንደሆንክ ነው የምትነግረኝ? yes በጣም እና እስቲ አሁን ለመሆን እንጣጣር አንጣጣር ዝም ብለን ይሆን ነው እንኑን እንጣጣርበት ወንድምነትና አትነት ሳይሆን የሰጠን ተጣጥሮ በመስቀል ላይ አመጦ የወለደነንኛ understand the body ወንድሞቼናቶች ቦዲው ምንድናት ያንዳ ሀገር ዜጋ ቦዲው ምንድናት በተሰም ሶስተኛ ላይ መጨረሻ ነገ እንቀጥለዋለን ይሄ ነው አንዱ actually በልቤ ውስጥ ያለው ትንሽ ሰፋ እንድናረጋ ሎክ ከቅዱሳን ጋር ባላገሮች ናችሁ ደግሞስ የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይልና በሐዋርያትና በነቢያት መሰረት ላይ ታነጻችኋል የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው በርሱም ህንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል እንዴ ቅዱስ ቤተ መቅደስ ናችሁ ነው ዋ ያንዳ ሀገር መንግስት ዜጎች ናችሁ ቤተሰብ ናችሁ ይልና እየተሰራ ያለ ቅዱስ ቤተ መቅደስ ናችሁ ቅዱስ ቤተ መቅደስ ይገርማል ይሄን ዝም ብሎ ነካል አርግላችሁና ነገን ቀጥሏለን ቅዱስ ቤተ መቅደስ ምን ያረጋዋል በሐዋርያትና በነቢያት መሰረቱ ሐዋርያትና ነቢያት መሰረትነት ላይ ተመስርታቸዋል ይላል አው አንደኛ ቆሮንቶስ ምዕራፍ 3 ላይ ስታነቡ በጣም ዋናው ትልቁ መሰረት ኢየሱስ ክርስቶስ ነው የተመሰረተንበት
በክርስቶስ ኢየሱስ የመስቀሉ ቃል ነው። ማንንም ከተመሰረተው ውጪ እንዳይመሰረት እንደውም መሰረቱ ክርስቶስ ኢየሱስ ነው ይላል። የድሮ መዝሙር ነበር የኤምኬሲ ኳየር አንነቃነቅም እንቆማለን መሰረታችን አለት ነው አለቱ ኢየሱስ ክንደብርቱ ይላል። አለቱ ኢየሱስ ነው፣ መሰረቱ ኢየሱስ ነው፣ መሰረታችን ኢየሱስ ነው። ግን ይሄንን ወንጌል አስቀድሞ የሰበኩት ደግሞ ሐዋርያትና ነቢያት ናቸው። መጀመሪያ ላይ አምጥተው ሐዋርያትና ነቢያቱ ሌዳውን አረጉ መሰረት ላይ። በእነሱ መሰረት ላይ እየተሰራችሁ ነው ይላል፣ እየተገነባችሁ ነው ይላል። የማዕዘኑ ራስ የማዕዘኑ the cornerstone ኢየሱስ ያደርገዋል። cornerstone በጣም ወሳኝ ነው ለግንባታ። ያኔ እኔ እንኳን ደርሼበታለሁ ትንሽ፣ አባቴ ግንበኛ ስለነበር ማዕዘን ድንጋይ ማግኘት በጣም ከባድ ነው። ግርግዳውን ከግርግዳ ጋር የምታጣበቅ ማዕዘን ድንጋይ ግርግዳ ያለ በለዚያ ግርግዳው እርስ በርሱ አይጣበቅም። በዚህም ትሰራለህ በዚህም ትሰራለህ አይጣበቅም። የሚያጣበቅ ድንጋይ ማለት ነው። የማዕዘን ኮርነርስቶን is very important። እያንዳንዱ ድንጋይ ሄዶ ሄዶ ፊት የሚያደርገው ኮርነርስቶኑ ጋር ነው። እና ኮርነርስቶኑ ኢየሱስ ክርስቶስ ነው ይላል። እና እያንዳንዳችሁ በጌታ ቅዱስ ቤተ መቅደስ ለመሆን እየተሰራችሁ እየተሰራችሁ ቱዋርድስ ዳት ኮርነርስቶን ትሰራላችሁ፣ ትገነባላችሁ። ምንድነነኛ የእግዚአብሔር ማደሪያ ለመሆን እየተገነባን እየተሰራን ያለ ቅዱስ ቤተ መቅደስ። አንድ ፍሬዝ ልቤን ይነካዋል ሲያልቅ፣ ለእግዚአብሔር ማደሪያ ለመሆን ይላል። ለእግዚአብሔር ማደሪያ ለመሆን፣ ከዛ ቀጥሎ ያለችውን ቃል አትንኳት ለነገ። ለእግዚአብሔር ማደሪያ ለመሆን እየተሰራ ያለ ቅዱስ ቤተ መቅደስ፣ እግዚአብሔር በመካከሏ የሚያድርባት ቅዱስ ቤተ መቅደስ። What is the church? A holy temple. A holy temple. እያንዳንዱ አማኝም ቤተ መቅደስ ነው። በጋራ ደግሞ the church is a holy temple. ሁለትም ሶስትም ሆናችሁ በመተሰባሰቡበት እኔ በዚያ አገኛለሁ። በሰባቱ መቅረዞች መካከል የሚመላለሰው ኢየሱስ በመካከሏ ያለ። እንደዚህ አይነት ኦርጋኒዝም ባለም ላይ የለም። በጣም ብዙ ኦርጋናይዜሽንስ አሉ፣ ግን የእግዚአብሔር ማደሪያ የለም። በጣም ትልልቅ ድርጅቶች ባለም ላይ አሉ፣ በጣም ትልልቅ ኢስታብሊሽመንትስ ባለም ላይ አሉ። እግዚአብሔር አብሯት ያለ ግን አንዲት ብቻ ናት፣ the church። ቤተ ክርስቲያን ምንድናት? አካሉ ምንድናት? የአንድ ሀገር ዜጎች ያሉባት፣ አንድ ቤተሰብ ያለባት፣ የእግዚአብሔር ማደሪያ የሆነች ቤተ መቅደስ። ስለዚህ እንዴት እንሁን? ነገ አብረን ለማየት ሞክራል። ስለዚህ ምን ማለት ነው practically for us? እንዴት እንኑር? እንዴት እናገልግል? በሶስት አጠቃልላችኋለሁ። ነገ ግን አራት ቦታ ላይ አብራችሁ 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 ይላል። እሷ ናት ነገ። አብራችሁን ነው ለማብራት ሞክረው። አብራችሁ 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 ካልጣማችሁ ኑ ነገር አትሊስት እንደምንም ብላችሁ እንጸልይ። እግዚአብሔር ስለሰራው ስራ አጭር ምስጋና መስግነን እንውጣ። ከመውጣታችሁ በፊት እግዚአብሔር ስለሰራው ስራ፣ የኛ ተስፋ፣ የቤተ ክርስቲያን ተስፋ እግዚአብሔር በሰራው ላይ የተመሰረተ ነው። እኛ በምንሰራው ላይ እንደ ማህበር ዛሬ እኛ በመናገለግለው በመንሰራው ላይ የተመሰረተ ሳይሆን ኦሬዲ እግዚአብሔር በክርስቶስ ኢየሱስ በሰራው ላይ የተመሰረተ ነው። እግዚአብሔር እንደ ግለሰብም በህይወታችን በክርስቶስ ኢየሱስ ሰርቷል። እግዚአብሔር እንደ ማህበረሰብም ይህቺ ማህበር ቤተክርስቲያን የተባለች በዓለም ላይ ክርስቶስ ኢየሱስን የምትሰብከው ሰው ሰራሽ አይደለችም፣ ኢየሱስ ሰራሽ ናት። ሰው ሰራሽ አይደለችም፣ በክርስቶስ ኢየሱስ በስጋው መቆረስ የተገኘች ናት። ምን እንድትሆን? የአንድ ሀገር ዜጎች የተሰባሰቡባት። ምን እንድትሆን? አንድ ቤተሰብ የተሰባሰበባት። ምን እንድትሆን? የጌታ ማደሪያ የሆነ ቤተ መቅደስ። አንድ ቤተ መቅደስ፣ አንድ አገር ዜጋ፣ አንድ ቤተሰብ። አንድ ቤተ መቅደስ፣ አንድ አገር ዜጋ፣ አንድ ቤተሰብ ያረገን አምላክ የተባረከ ይሁን። አይኖ ወንድሞቼ እናቶቼ፣ ከመጸለይ በፊት አንደርስታንድ ቤተሰብ ውስጥ ማንወዳቸው ደስ የማይሉ ነገሮች እንዳሉ ሁሉ ቤተ ክርስቲያን ውስጥ ደስ የማይሉ ነገሮች አሉ። አንደርስታንድ የተሰናክላችሁ የተጎዳችሁ አትጠፉ ይሆናል። ተሰናክለህ የምትተዋት አይደለችም ቸርች ማይ ብራዘር። ተሰናክለን እንደማንተወው ሁሉ ቤተሰባችንን ተሰናክለን የእግዚአብሔርን ማደሪያ ልንተዋት አይገባም። ተሰናክለን የእግዚአብሔርን ቤተሰብ ተሰናክለን የእግዚአብሔርን መንግስት መገለጫ ልንተዋት አይገባም።
this is how divinely የተሰራ ነው divinely ነው እግዚአብሔር የሰፋት ቤተክርስቲያንን ምን አርጎ መንግስት ዜጋ አርጎ ቤተሰብ አርጎ በቤተሰብ ውስጥ እናድግ በወንድሞች በእህቶች በእናቶች አባቶች እንደሚከፋን ቸርች ውስጥም የሚከፋን ነገር ብዙ አለ ግን this is the family my friend this is the family this is a family this is a holy temple zino egziaber yallo sow serrash maabarat bizu allu zino egziaber yallo yetikedal yetitalal zino egziaber yallo iyamasegenen yemnaagelegel iyamasegenen abren yemnissera iyamasegenen abren yemnsera yemnaagelegel yemnqom ሰዎች እንድንሆን ጸልያለሁ እግዚአብሔር ሳምሃው ልባችሁን ኮንቪክት ካደረገው ልትቆሙት ይችላልላችሁ በእግዚአብሔር ፊት ለመጸለይ እግዚአብሔር እንዲረዳን እግዚአብሔር እንዲያግዘን መልኳ እንዲመለስ የሙሽሪት ውበት እንዲመለስ ቸርች የኢየሱስ ሙሽሪት ናት ወገኖቼ የሙሽሪት ውበት እንዲመለስ you know መጨረሻ ላይ ሲመጣ ስፖትለስ ሆና እንዲያገኛት you know ያለ ፊት መጨማደድ እንዲያገኛት ያለ መቆሸሽ እንዲያገኛት ንጹህ ሆና እንዲያገኛት ዘመኑ ያበቃ ስለሆነ እንሆኖ ያለ ስፖት እንዲያገኛት ቸርቹን እንጸልያለን ጌታ ሆይ እናመሰግናለን በክርስቶስ ኢየሱስ ስለሰራው ሥራ እናመሰግናለን አቤቱ ጌታ እግዚአብሔር ሆይ ቤተክርስቲያንህ አካልህ ሙሽሪት ጌታ እግዚአብሔር ሆይ ሰው ሰራሽ ማህበር አይደለችም ሰው የፈጠራት ድርጅት አይደለችም ኢየሱስ የሞተላት በስጋው መቆረስ የተሰራች ናት ክብር ላንተ ይሁን ጌታ ሆይ የዚህ ሀገር ዜጎች እንድንሆን ስላረከንና መሰግነሃለን አቤቱ እንግዶች ስላልሆንን መጻተኞች ስላይደለን ለጊዜው ጥገኞች ስላይደለን ስለተቀበልከን እንደ ቤተሰብ ስለተቀበልከን እንደ ሀገር ዜጎች ስለተቀበልከን እንደ መንግስት ስለተቀበልከን እናመሰግነሃለን እንደ ቤተ መቅደስ ስለሰራህን ማደሪያ ስላረከንና መሰግነሃለን ምንም ደካማ ብትመስል ያንተ መገኛ ስለሆነች ቤተክርስቲያን እናመሰግነሃለን አንደናት ጸሎቴ ጌታ እግዚአብሔር ሆይ ዓለማዊ ከሆነ አስተሳሰብ አውጣን ቤትህን ዓለም እንደሚያያት ሳይሆን ቤትህን አንተ እንደምታያት እንድናያት አንተ እንደምትራራላት እንድንራራላት አንተ እንድታ እንደምታገለግላት እንድናገለግላት አንተ እንዳከበርካት እንድናከብራት አቤቱ ጌታችን ሆይ እንድትረዳን ጸልያለሁ ከተሰላቸ ስተሳሰብ አውጣን ጌታ ሆይ ግኖች በጣም እንደው ጸልዩ በቤታችሁም እንደው ሰይጣን ነው ያረገው ብዬ ነው ማስበው ስለ አገልግሎት የተሰላቸ ስለ ቸርች የተሰላቸ ምን ሰማቸው በጣም ብዙ ኔጌቲቭ ነገሮች እንዳሉ አናውቃለን በጣም ብዙ ብዙ ስፖት እኮ አላት ቤተክርስቲያን በጣም ብዙ ድካም አላት ግሎባሊ ግን ከተሰላቸ ህይወት አውጣን ባክ ጌታ ሆይ ከተሰላቸ አገልግሎት በሚልኪያስ መጽሐፍ እንደተጻፈ ጌታ ሆይ ከተሰላቸ መስዋዕት ከተሰላቸ አገልግሎት ከተሰላቸ መቅደስ አመጣጥ ከተሰላቸ አምልኮ ባክ አውጣ ህዝብህን ጌታ ሆይ ከተሰላቸ ነገር አውጣን ቤትህ የሚናፍቀን ሰዎች አድርገን ጌታ አገልግሎት የሚናፍቀን ህዝብህ የሚናፍቀን ቤተሰብ የሚናፍቀን መቅደስ የሚናፍቀን አገልግሎት የሚናፍቀን ህዝብ ባክ አድርገን እናመሰግናለን እናከብራለን ጌታ ሆይ ማከብራለን ስለ ቃልህ የቸርች ተስፋ የቸርች ማንነት በእኛ ላይ ሳይሆን በአንተ በሰራው ላይ የተመሰረተ ስለሆነ እናመሰግናለን ነቅተን እንድናገለግል ያንዳንዳችን ጸጋን ስጠን ተመስገን ጌታ ኢየሱስ ተመስገን